Mengizem Media Kemetsahfit Gebeta Beleta Maksenyo Betemerretu Metsahfit Hasabotch Lay Uyigit Ye Midderegbet Zigijitachin No Mengizem Media Selam Dinest Lin Ye Mengizem Media Programuch Takatatayoch Yi Beyesamintu Maksenyo Wedenanta Miqarbaw Kemetsahfit Gebeta Yitsenyo Zigijitachin No Bazari programachin, Man's Search for Meaning it senyo, ye Viktor Frankl to Dajmes Aflay, Koyitaino Renyal. Ngiduchi, Habesha Book Club Bemilmetaria, Club Hausen, Lamel Kamalama, Yetakamutimikinu Tatuchnacho. Koyitachinen, Ndemitu Dutergetanyanin, Programuna Zagachi Makarbellachu, Reeyot Alemu, and the Tekatalunga Pesu. Ngiduchi, a rain akbarachus letamatachu, Jigbetano Mamasekino, and the Zumi Yadaragachu, Lalachu, Negerbe Club Hausen. Ms. Ganein and Dan Dixiga, Mambo, Ms. Affendemitudim, my grandpa Fedlegalloin, the schema Jamaria Ladamat Tamil Cato, Jarasatunas Talk or Lenina, Kazawadu Yitachin Nidalan, Fasika Cantil Jam. Hi, Dina Fasika Palalo, Syracuse University, Instructional Design, PhD Tamarine. Yeah, Simrat. Yes. Sembrati. Salam, Dana Stilling, Sembrati Barallo, the Virginia, U.S. Steno Minoro, Besaralai, cybersecurity engineer, Yisaralo, psychology, the more background, Adling, Reeyot Fizekadami, thank you, Lish Felegallo, Slega Fresh. Yes, she, Sinta. Hi everybody, Senta yo balalo Senta. It's much more easy and low blue degree. Minoro California State, Silicon Valley now. Yeah, Musarao la German company, SAP Liverpool German company now, software line of Musarao, solution management line. And but I'm the Solonian as well as you make attention and Hulunum is your attention as well. So thank you. Yes. Miki. Salam Reeyot, Sami Mikel the Saling Balal. Habesha Book Club and lazy yet again in Masafi Menan and Bert program club was led then, Kaza Sletter Rashana, Miss Gani Damagra Feligalo, Debu Korea, Sangingan University, Sustainable Degree, Doctorate Degree Tamari name, Sessing Design in Retrofits, Amisan Canal. Let's see, TG. Hi, Ruete, thank you so very much. Seleka Bashin, but I'm Namasagra. Tigis de Bala Lahuin, Minoro South Africano. I just finished my PhD. Again, I'm based at University of Western Cape. Yeah, I think in Yalcox Lara Seva Canyal. Heni got it. CTG, I let TG PhD yet of a Tapunapa. Congratulations, but I'm TG. So, ane Henok Belletta Balalo, London Imperial College, London, yeah, a senior teaching fellow, Honyenum Sara, a book club, Abal. Thank you, Selaka Bashin, Reeyot. Yes. Ida? Edilun Slesatashin Namasakin Island, Simi Ida Nipala, University of North Dakota, Biology Aratanyamet, undergrad Tamarine. And yeah. Let's see. ሁላችሁንም በጣም ነው ማመሰግነው በድጋሚ ግብዣዬን ተቀበላችሁ ስለተገኛችሁ ሚኪስኪ ወደ አንተ ልሂድና ሀበሻ ቡክ ክለብ እንዴት ነው የታሰበው እንዴት ተሰባሰባችሁ ስለ ሀበሻ ቡክ ክለብ መታወቅ አለበት ብለህ የምታስበው መቼ መቼ እንደሆነ ሰዓቱንም በዛውም ደግሞ ሰዎች እየመጡ እንዲያዳምጡ እንዲሳተፉ ምሱሱን እስኪ ነገር እሺ እሺ አመሰግናለሁ ሪዮት አበሻ ቡክ ክለብን ለመጀመር ሐሳብ ያደረብን ክለብ ሃውስ የሚባል አፕ ቮይስ አፕ አለ በሶሻል ሚዲያ አፕ ነው ግን በቮይስ ነው ግንኙነቱ እሱ የተጀመረ ጊዜ ብዙዎቻችን ሙዚቃ ብረና አዳምጣለን የተለያዩ ነገሮች እናወራ ነበርና ሌላ ሶሻል ሚዲያ ላይ ያለው ቶክሲሲቲ በጣም ይቀንሳል እዛ ላይ ሰዎች በድምጽም ስለሆነ የሚገናኙት ይመስለኛል ሰዎች በደንብ መገላል ማለት ሐሳባቸውን እርስ በርስ በደንብ መግለጽም ምናምን የማውራትም የተሻለ ነገሮች አብሮ የመስራትም ነገር እድሉ ስለነበረ ብዙዎቻችን በእንደዛ አይነት መልኩ የተለያዩ ነገሮችን በምን
በምንነጋገርበት ጊዜ ስለ መጽሐፍ፣ ስለ ሙዚቃ፣ ስለ ተለያዩ ነገሮች ሲነሳ ስለ መጽሐፍ፣ ስለ ምንወዳቸው መጽሐፎች አንድ ቀን እንናገር የሚል ሐሳብ መጣና ሁሉም ሰው እስቲ አንድ ሁሉም ሰው ሊያነበው የሚገባው መጽሐፍ ሁሉም ሰው ይናገር ተብሎ ብዙዎቻችን አንድ አንድ መጽሐፍ የተለያየ መጽሐፍ ሁሉም ሰው አወራ እና ብዙ ኢንተረስትድ ሰዎች እንዳሉ ስናቅ በተለይ ደግሞ አሁን ያለንበት ኢንቫይሮንመንት ሁላችንም በስራችንም በተለያዩ በኑሮም ቢዚ ስኬጁል ስላለን በግል ደግሞ በራሳችን ጥረት ደግሞ መጽሐፎችን ለማንበብ የሆነ ፑሽ የሚያደርገንም ነገር ያስፈልገን ስለነበር ተሰባስበን አንድ ላይ አንድ መጽሐፍ እየመረጥን ከተለያዩ ቴሞች መጽሐፎችን እየመረጥን ብናነብና እዛ ላይ ብንወያይ የሚል ሐሳብ መጣ። ሀበሻ ቡክ ክለብ ከ2000 በላይ ተከታዮች አሉት። ክለብ ሃውስ ላይ ቅዳሜ በኢትዮጵያን ሰዓት አቆጣጠር 12 ሰዓት ከምሽቱ 12 ሰዓት ላይ ነው የምንጀምረው። ብዙዎቻችን እንደ ጓደኛ እንደ ቤተሰብ ሆነናል። በተለይ ደግሞ ዛሬ እዚህ የተገኘነው ሰዎች በደንብ ብዙ ጊዜ ኦልሞስት አሁን ማርች ሲመጣ አንደኛ አመቱን ይዛል። ከ30 በላይ የተለያዩ መጽሐፎችን በኢትዮጵያን ጸሐፊዎችም የተጻፉ ወርልድ ሊትሬቸር ውስጥም የተለያዩ መጽሐፎችን አንድ ላይ አንብበናል እና ይሄንን ነው ስለ ሀበሻ ቡክ ክለብ ማለት የምችለው። አመሰግናለሁ። እሺ፣ በጣም ነው ማመሰግነው። ሀበሻ ቡክ ክለብን በተመለከተ መጨመር የሚፈልግ ሰው ካለ ይቻላል ወደ ማንስ ፎር ሰርች ሚኒንግ ወደ ሚለው ከመሄዳችን በፊት any and in a garbage sorry he nemiki sijamro in a book club ka jamario neberkunyna yawnes lemenagar bezam benebernbet gize lay landandochachin specifically lane betam tilik lawt yametalign book club now mentally spiritually na physically bemarfbet benebernkubet suffering malet chilallo ትልቅ ለውጥ ያመጣልኝና በቀደም ዝም ብዬ ካዥዋሊ ባለው ለታይ ነው ስላቸው ነበር ይሄ ቡክ ክለብና የኡነቴን ነው እንደዛ አሰል ምክንያቱም ለከብዙ አይነት ነገሮች ውስጥ ነው ያስወጣኝና ቅዳሜ ሲሆን አይ ሉክ ፎርዋርድ ቱ ኢት ምክንያቱም ማንበብ ወዳለው ለማንበብ ጊዜ ያየለኝም ጊዜም ብቻ ሳይሆን ብዙ ነገር ነበር በዙሪያዬና ያንን ሞዳው ነገር እንድቀጥልበትና እንድገፋበት ያደረገኝ ነገር ስለነበረ እንዲያመልጥኝ ራሱ አልፈልግም ከአቅም በላይ በሆነ ሁኔታ እንኳን ሲያመልጠኝ በጣም ፈረምናጀደውና ካለኝ ነገር ውስጥ ራሱ ያወጣኝ ነገር ስለሆነ ሁሌ ሚኪን ካዥዋሊ ቴንክ ዩ ለዋለው ግን ምን ያህል ዲፕ እንደሆነ ብዙዎቹ በተለይ ለኔ የገባቸው ስላልመሰለኝ እሱን ነገር ለመናገር ብዬ ነው እና ኢትስ ኤክስትሪምሊ ዩስፉል ለማንበብ ብቻ አይደለም መንታሊ እና ፊዚካሊ ለሰጠኝ ነገር ለማለት ብዬ ነው። ቴንክ ዩ ቴንክ ዩ በጣም። አንዳችን ስንናገር አንዳችን ሚት እናደርግ የሆነች ድምፅ ነገር ስለነበረ ስምሪ ስትናገር ሌላ መጨመር የሚፈልግ ሰው ካለ ይቻላል ሚውቱን ያጠፋችሁ ተናገሩ። ያ እኔ እንደው ለመጨመር and I think ሁላችንም ጉዟችንን በዚህ ብንናገር ጥሩ ትምርት ሊሆን ይችላል ብዬ አስባለሁ። እኔ እዚህ ግሩፕ ውስጥ እንግዲህ አሁን ከማየው ኤደንን ብቻ ነው የምቀድመው። so እነሱ ተሰባስበው ያሉ ነው one fine day ክለብ ሃውስ ላይ እንደዚህ ሳይ የቡክ ክለብ ሚላለ ዘው ብዬ ገባው። ማስታውሶ ደ ሻዶ ኪንግ ነ ማዛ መንግስቴን ነበር የሚነጋገሩት። so you know ካፕተን ዲስከስ አደረግን ካነበብኩት ቆይቻለሁ መጽሐፉን ግን በጣም ብዙ ኢንሳይት ተቀያየርን። ሁሉም ሰው ከተለያየ አሁን እዚህ ጋር ባክግራውንዳችንም እንደሚናገረው ከተለያየ ባክግራውንድ እና ኢንሳይት መተን ነው ሼር የምናደርገው ወይ የምናጋራው አስተያየታችንና መጨረሻ ላይ ስለ መጽሐፉ በፊት ያላየነውን ነገር አይተን ነው የምንሄደው። ለዛ አግዛል እና በዛው ቀጠልን። በሳምንት አንዴ እንግዲህ መጽሐፍ እያነበብን እንመጣለን ሁሌ አንጨርስም ግን እያነበብን ቢያንስ ያልተስማማን መጽሐፍ እንኳን መሃል ላይ ያቋረጥነው ከሌሎች ግባት አግኝተን ነው የምንመለሰው እና በጣም ቆንጆ ፎርማት ቆንጆ ጊዜ ማሳለፊያ በዛ ላይ ደግሞ ከሎክዳውን ጋር የእንትን ያለ ጊዜ ነበርና you know virtual የሆነው እንትን ይስባል በዛ ጊዜ ይሄ ሶሻል ሚዲያው ምኑና ቅድም ሚኪም ስምረትም እንደተናገሩት አንዳንዴ ሶሻል ሚዲያ ላይ
አፍተን ገብተንበት ይዘኑ ተጨባጭ ነገር ይዘን ማንወጣበት ብዙ ፎረም አለ። ይሄኛው ግን ራሳችንንም እየገነባን ብዙ ነገር እያገኘንበት ነው። በጣም ደስ የሚል ጉዞ ነው ስካውን የነበረኝ ማለት ነው። ታንክ ዩ በጣም። እሺ ሌላም መጨመር የሚፈልግ ሰው እንደዚሁ ወደ ውይይታችን ከመሄዳችን በፊት ይቻላል። እሺ በዚህ አጋጣሚ እኔም ልናገር የተወሰነ ጊዜ ነው ጆይን ያደረኳችሁ ግን በዛ አጋጣሚ የነበረው የውይይት መንፈስ የመጀመሪያ ቀን ጆይን ሳረክ ትዝ ይለኛል ሚኪ ሳላስብ ተናገር ያልከኝና ስምሪም ተባብረሽዋል እና ምንድን ነበረ በተለይ እስር ቤትን እንድትቋቋም ያደረገሽ ነገር የሚል ጥያቄ ነበር ትዝ ይለኛልና ያነሳኋቸው የተለያዩ ኢንተርቪውዎች ላይ የተለያዩ ጉዳዮች ነበሩ ግን ያላነሳኋቸው ደግሞ በቃ ማለት የማይባሉ አይነት ነገሮች ነበሩና ለእናንተ ግን የማይባሉትን እንዳልኩት እዚህ ላይ ኢሞሽናል አረጋችሁ ይመስል እና ገረመኝ ማለት ከሴትነት አንፃር ለምሳሌ ሴቶች ይታዩበት የነበረውን ነገር መጀመሪያ ከዛ በኋላ ኦልሬዲ ቆይ እዛ ብየዋለሁ ብዬ ሌላ አንድ ቦታ ያነሳሁት ሐሳብ ነው ግን እንዴት ሴቶችን እንደሚገመቱ እንደማይጨርሱ አይነት ጉዞ የሚሰጡ አስተያየቶች ነበሩ ለዛውም ደግሞ በተመሳሳይ ጉዳይ አብረን ከታሰርን ሰዎች ወንዶች ሳይቀርና እሱ ነገር እንዴት አይነት ልህ እንደጨመረብኝ ሌላው ነገር ከሌላው ነገር ተጨማሪ እንዴት ግን ትልቅ ምክንያት እንደነበረ እንደሱ አይነቱ ነገር ያዋጋ የለውም እናም በያላነሳውም ግን ከናንተ ጋር ሲሆን እንደዚህ አይነት ኢሞሽናል የሆኑ ነገሮች ሁሉ ተነሱና ገረመኝ በጣም ሌላ ቦታ ያላነሳውት እንዴት ለነሱ አነሳው ስል ሪሊ ሆነ እንትን ስለነበረ ነው ማለት እንደዚህ ሼር የምትደራረጉት ነገር መጻፉን ይዝም ብሎ እንዲላል ብቻ ሳይሆን ወደ ራሳችሁ ምናምን እየተወሰደ የምታደርጉት የውይይት መንፈስ እንደዚህ አይነት ነጻነትንና እንደዚህ አይነትን ስለሚጋብዝ ነውና ያው ለመመስከር ነው እኔ ጥቂት ጊዜ ቢሆንም የተካፈልኩት እሺ ወደ መጻፉ እንሂድና ዛሬ እንወያይበታለን ያለው መጻፍ እናንተ ያሁኑ ቅዳሜ ሳምንት ተዋይታችሁበት ነበር ማን ሰርች ፎር ሚኒንግ የሚለውን በጣም እጅግ በጣም የምወደው መጻፍ ነውና ያዳመጥኳችሁ ነበር በጣም አስተያየት ባልሰጥም የሚገርም ውይይት ነበር ስታደርጉ የነበረው ማንም ሰው ማንበብ አለበት ብዬ ከማስበው መጻፍ ውስጥ አንዱ ነው ምክንያቱም በተለይ አሁን ካለንበት ጊዜ ዓለም ካለችበት ጊዜ ማንጻር ብዙ የሚረዳ ነገር አለውና እስኪ ለእናንተ ምን ማለት ነው የሚለውንም ምናልባት ያላነበቡ ብዙ ሰዎች ደግሞ ይሄንን ፕሮግራም የሚሰሙ እንዳሉ እርግጠኛ ነኝና ስለምንድን ነው የሚያወራው ጻፊው ማን ነው የሚለው ላይ መጀመሪያ የሆነ ጭብጥ ሰተን ከዛ ወደ ውይይቶቹ እንሄዳለን ልክ እንደ ቡክ ክለቡ ነው የምንወያየው ደስ ያለው ሰው እየገባ አስተያየት ይሰጣል እንጂ ጥያቄና መልስ አይደለም ስለዚህ ከማን እንጀምር ሰመራይዝ ከሚያደርገው እንጀምር ዲስ ሴሽን ሰመራይዝ ያደረገው ማን ነበር ታሳዊ ዶስ የመጀመሪያውን ፓርት ወይ እኔ ሰመራይዝ አደረግና ሄኖክ ብዙ ጊዜ እንደዚህ ሎጎቴራፒ ወር ኦር ሊሄድበት ይችላል ግን ከሰመራይዝ ከማድረግ አንጻር ብቻ ሳይሆን መጽሐፉ መጀመሪያ ሰዎች በከባድ ሁኔታ ውስጥ ሆነው ራሱ በህይወት ትርጉምን ስለመፈለግ ነው ዋና እንትኑ ዋና ጭብጡ እሱ ነው በህይወታቸው ሰዎች እንዴት ከባድ ሁኔታ ውስጥ ሆነው እንዴት ትርጉም እንደሚፈልጉ ቪክተር ፍራንክል ነው ጸሐፊው ቪክተር ፍራንክል በሳይካትሪስት ነው ዶክተር ነው በናዚ ኮንሰንትሬሽን ካምፕ ውስጥ የነበረውን ህይወት ከሰቆቃ ወይንም ከተለያዩ ነገሮች አንፃር የተጻፉትን ነገሮች ሌሎች ብዙ መጽሐፎችና ብዙ ጽሑፎች ጽፈውታል ያንን አይደለም ቪክተር ፍራንክል የደገመው ሰዎች በዛ ውስጥ ራሱ እንዴት አርገው የሆነ ሚኒንግ የህይወት ሚኒንግ እንዴት እየፈለጉ እንደነበረ በተለያዩ የኮንሰንትሬሽን ካምፕ ውስጥ አጋጣሚ ባሉ አጋጣሚዎችና ከራሱ በዛው ውስጥ ባለፈባቸው ሁኔታዎች ከገጠሙት ነገሮች አንፃር ከራሱም የሙያ ዲሲፕሊን አንፃር ከሳይካትሪ አንፃር በተለያዩ በተለያየ መልኩ እንድንረዳው የሰውን ልጅ ተፈጥሮም ጭምር በተለያየ መልኩ እንድንረዳው ያረጋ ሌላም ፊሎሶፈሮች በተለያየ መልኩ ለማስቀመጥ የሞከራቸው ነገሮች እሱ ደግሞ በራሱ
አረዳድና አይ ቲንክ ሰው ዮ የእምነትም ሰው ይመስለኛል ቴስት ይመስለኛል እና ኬሞ ምናምን አሁን ለምሳሌ ሲሲፈስ ሚዝ ኦፍ ሲሲፈስ ላይ ለምሳሌ ኬሞ ስለ ምንድነው ዋን መስት ኢማጂን ሲሲፈስ ሃፒ ብሎ ኢቭን ሰፈሪንግ ውስጥም ቢሆን የራሱ ሚኒንግ የራሱ ሃፒነስ ሰው ሊፈልግና እንትን ሊያስብ እንደሚገባ በተለያየ መልኩ አስረድቷል ግን ቪክቶር ፍራንክል ያንኑ በራሱ አውድ በተለየ መልኩ ለመግለጽ ሞክሯል አይ ቲንክ ሎጎቴራፒ ላይ ደግሞ ያለውን ፓርት ወይንም ደግሞ እዚህም ላይ ጨምሮ ሄኖክ መቀጠል ይችላል አዎ ታንክ ዩ ሚኪ እንግዲህ የቪክተር ፍራንክል በጣም እንትን የሚለው የሚስበው ነገር ምንድን ነው? በዚህ በናዚ ኮንሰንትሬሽን ካምፕ ውስጥ እንደ ሐኪም ሆኖ ግን ሳይካትሪስት የነበረ አይመስለኝም መጀመሪያ ላይ ሲገባ ግን ለሐኪም የተሰጡ ፐርሰፕሽኖችን ሰዎች እንዴት ነው ይሄ ፓቶሎጂውን የዚህ የመታሰርን እና በዛ ጽልመት ውስጥ የመኖርን የተለያዩ ሰዎች የሚያሳዩትን ለዛም መልስ ግብረ መልስ ሲመለከት የነበረ ሰው ነው። ብዙ ጊዜ ቡክ ክለብ ላይ ስንወያይ የምናነሳው ነገር አለ። በጣም ፐርሰፕቲቭ የሆኑ አካባቢያቸውን መገንዘብ የሚችሉ ሰዎች ተገንዝበው የሚጽፏቸው ነገሮች በጣም ኃይል አላቸው። እና ያንን እየተገነዘበ ምን አይነት ሰዎች ናቸው ያንን መከራ የሚቋቋሙት? ከዚህ ጋር የራስን የማጥፋት ኮንሰፕት እዛ ላይ በጣም ይነሳል። ቶሎ ራሳቸውን ወደ ማጥፋት አንዳንዶቹ መከራው እዛ ላይ የሚነሳው መከራ ለማንበብም በጣም ከባድ ነው። አንዳንዶቹ ከአልጋ አንነሳም በቃ እዚሁ ግደሉን ብለው መጨረሻ ላይ እዛው የሚገደሉ አሉ አለ። They just give up. መከራው እዛ ደረጃ ስለሚደርስ እና ያንን ነው ለማጥናት የሞከረው እና የደረሰበት መጨረሻ እሱም ተርፎ ከዛ በኋላ ያዳበረው የሳይኮአናሊቲክ ሜተድ ነው እንግዲህ ሎጎቴራፒ እና የደረሰበት ነገር ምንድን ነው? ኒቼን በጣም ያነሳል እሱ እዛ ጋር ምንድን ነው የሚለው ኒቼ he who has the why can bear somehow can bear anyhow የሚለው ነገር አለ እና ህይወትን መቋቋም ይችላል ለምን የሚኖርበትን ምክንያት ያገኘ ሰው እንዴትን ይቋቋማል ይቋቋማል የሚለውን ነገር ሶ እሱ ከዛ መጨረሻ ላይ ደረሰበት ነገር ለሰዎች አምሮ ጤንነትም የሰዎች ክፍተትም ኤግዚስቴንሻል ቫኪዩም የሚለው ነገር አለ። ሰዎች የመኖር እንትናቸውን የሚያጡት ለምንን ሲያጡ ነው የሚለውን ከዛን ያዳበረ አሁን እዚህ ጋር አንድ ነገር ለመጨመር ኦልሞስት ከፍሮይድ በኋላ የሚመጡ ሳይኮሎጂስቶች አይዲያቸውን ከፍሮይድ ጋር ነው ያነጻጸሩ የሚያቀርቡት የፍሮይድ ማሻሻያ ኮንትራስቱም ፍሮይድ ነው መነሻው ሶ ፍሮይድ ምንድነው የሚለው ያው ይሄ ሁላችንም በትምርት ስናልፍ ምንናልፈው ይሄ ኢድ ኢጎ ሱፐር ኢጎ ምንለው ነገር ፍሮይድ አንድ ሰው ያደገበት ሰብኮንሺየስ ውስጥ ሰፕረስድ የሆኑ ወይንም የተጫናቸው ማያወጣቸው ፍላጎቶችና በተለይ ከሴክሹአሊቲና ከሴክሹአሊቲና ከቫዮለንስ ጋር አያይዞ በልጅነታቸው አቢዩዝ የሆኑት ነገር ካለ ቅር ብሏቸው ማንሳት የማይፈልጉት ያመቁት ነገር ነው በኒውሮሲስነት ወይንም በአእምሮ ህመምነት የሚወጣው ሚል እንትን ያለው እዛው ሰውየው ውስጥ ነው ችግርን የሚፈልገው ፍሮይድ እና ቪክተር ፍራንክል ምንድን ነው የሚለው ከዛ ወጥቶ አካባቢ ጋር ባለው ቁርኝት ነው የሰው ልጅ ችግሩም ያለው መፍትሄውም ያለው ስለዚህ የእሱ ይሄ ሎጎቴራፒ የሚለው ህክምና ምንድን ነው በዛ ማዕቀፍ ውስጥ ሰዎች ምክንያታቸውን መልሰው እንዲያገኙ የመምከር የማማከር ሂደት ነው ያለው የሚል ነው እንግዲህ ሎጎቴራፒ። እሺ በጣም ነው ማመሰግነው ፋሲካ ያው ጊዜሽ ጥቂት ስለሆነ ብትናገሪ ደስ ይለኛል አንቺ ብዙ ሳትናገሪ እንዳትሄጂ ማለት ነው። እሺ ቴንክ ዩ በጣም ምርጥ መጀመሪያ ለመጀመሪያ ያህል ሁሉም ስላመሰገኑሽ እኔም ምስጋናዬን ላቅርብ እንደዚህ ስላስተያየሽን እና I was thinking about this like I'm just ራሴን እያየሁት አልነበረም ሁሉንም እያየሁት ነበር ስሞል ቦክስ እና
ከዛ ራሴን ሳየው አም ላይክ ምን ብያለሁ ደምስክ ራሴ ናይደር ነው ይሄን ያህል ኤክሳይትድ ሆናለሁ በማየት ብቻ ቢካዝ ብዙ ጊዜ አውርተናል አይ ቲንክ ኦልሞስት ኢትስ ጎይንግ ቱ ቢ አሁን ወደ አመት እየተጠጋ አመት አለፋችሁ አይደል አለፈ ባለፈው አመት አንዳችሁታችን 6 ወር ከዛ በኋላ ሄኖክ የተቀበሉት አንድ አመት ይሆናል ያ እኔ ወደ ሜ ምናምን አካባቢ ነበር እንትን ያድኩት ሚኪ ኢን ዋን ኦፍ ዘ ክለብ ሃውስ ላይ ያሉት ሩሞች ውስጥ የሚያስተዋውቁ ነበሩ የኔ ክለብ እንደዚህ ያረጋል እንዴና ሚኪ ሲያስተዋውቅ ሰምቼው አላርም ሴት አድርጌ ቅዳሜ ቀን መግባት አቅቶኝ ትዝ ይለኛል ቢኮዝ እንትን ነው ምንድነው የተዘጋ ሩም ነው ብዙ ጊዜ ፕራይቬት ነው ሶ የኢንቫይት የተደረጉ ወይ የክለቡ አባላት ብቻ ናቸው የሚገቡት እና ማየት አቅቶኝ ትዝም ይለኝና በጣም ፋኒ ስቶሪ ኡዞ መቼም ታውቁት ነው ኡዞ የኡዞ ሩም ውስጥ ሆነን ሂ ዋዝ ላይክ አራኒ ቡክ ክለብ ፈልጌ ነው ማውራት ሲጀምሩ እኔ ቡክ ክለብ ፈልጌ ነው አካቹ ዛሩ ሙሰዱኝ ቢየ ወጥቶ ዘለምሉስ ላይክ ዲስ አልገባኝም ሶ ኡዞ የሚባል አንድ ሰው አለ አይ ዶንት ቲንክ ሪል ኔሙ ኡዞ ይሆናል ግን ኡዞ ነው ሂዝ አካውንት ኔም እና ብዙ ጊዜ ስምረት ያለችውን ባይዘው ይቅድም እኔ ኤግዛክትሊ ለካፕ ላይ ያረጋል እኔ ላይ ማለት ነው ቢካዝ በጣም ከብዙ ነገር ነው ያወጣኝ ኦል ክለብ ሃውስም ይሁን ይሄን ቡክ ክለብ በጣም ብዙ ኢትስ ላይክ አ ቴራፒ ለኔ ስፔሻሊ ቅዳሜ ስንገናኝ ኢትስ አ ዌይ ኦፍ በቃ ኢንተራክቲንግ ኢን አ ሄልዚ ማነር which ሌላ ቦታ ላይ ማናገኛቸው ማለት ነው አት ስፔሻሊ የሆነ ሰዓት ላይ እና the funny thing ኡዞ ወጥቶ የሚኪ ቡክ ክለብ ሩም ገብቶ ከዛ ጠራኝና ከዛ ተመለስኩኝ ያኔ እንድድ የሆነ ስቦ ብቻ ነው እዚህኛው ብሎ ከዛ ዲስከሽኑ ላይ ጆይን አረኩኝ አይ ቲንክ ኢት ዋዝ ቶኪንግ ዊዝ ስትሬንጀርስ ቶኪንግ ቱ ስትሬንጀርስ ዲስከስ ያረኩ ነበር ያ ወደዚህ መጽሐፍ ግን ስንም ሶ ቲንክ ዩ በጣም ልልሽ ነው ሪዮት እና ቲንክ ዩ ሚኪም ስምረትም ኤንድ ኤቭሪዋን ወደዚህ ቡክ ስንመለስ ኢትስ በጣም አሪፍ መጽሐፍ ነው ለኔ በተለይ አሁን ባለው እና ባሳለፍናቸው ከፓንደሚኩ በኋላ ባሳለፍናቸው ጊዜያቶች ብዙ አይነት ሰፈሪንግ ሁሉም እንደ ዓለም ስለሆነ ኤክስፒሪየንስ ያደረገው ምንድነው the meaning of life የሚለውን አይነት ነገር ከእኔ ፐርሲቭ ያረኩት ከconcentration camp ብቻ point of view ሳይሆን ያወራው the author just in general life ላይ everything ብናጣ someone asked me ስናነበው እያወራሁኝ ነበር ከሆነ ሰው ጋር እና እስኪ pitch me እንዳነበው አይነት ነገር ብሎኝ ምንድን ነው ያልኩት በቃ ምንም ነገር ብናጣና በቃ ባዷችን ምንም ላይክ ስራ ምንለውን ትምርት ምንለውን because ብዙ ነገር አሶሺየት እናደርጋለን አሁን ያለን ኤግዚስተንስ ላይና ሁሉንም ነገር ብናጣና ላይፍ ብቻ መኖር ብቻ ቢሆን ያለን እንትን so እንዴት ነው የምንኖረው የሚለውን ነገር ማለት ነው ላይክ not excited him sayhun you know happy him sayhun just fulfilled your life እንዴት ነው የምንኖረው የሚለውን ማለት ነው so just to look back inside even ካሉን ነገሮች እንዴታችሁንና in life መቼም ሁላችንም at some point ብዙ ነገሮችን lose አድርገን አይተናል suffering ግን ብዬ ገምታለሁ ግን in life ብዙ ነገሮችን አጥቼ ግን ስቲል ሰርቫይቭ ያረኩባቸው ወይዎች ሪፍሌክት እንዳረግ ነው የረዳኝ ይሄ መጽሐፍ ሶ እንደዛ ነበር ፒች ያረኩትና በሶስት እንትን የከፈለው ነገር ኢት ዋዝ ኢንትረስቲንግ ላይ የመጀመሪያው ፓርት ላይ በተለይ ሶ ከ
campus sigabu yenebaraw yemejemerew part I think it's the experience of yona shocked mohon yemejemerew intin alamamen weyim demo yona hopeful mohon ani bichaw tallo milon part aynet neger ሁለተኛው ደግሞ ይሄ careless መሆን I think it's the apathy part when emotionally ምንም አይነት ነገር feel አለማድረግ ወይም emotional days ከዛ በኋላ ደግሞ የ ከወጡ በኋላ ደግሞ experience የሚያረጉትን አንዳንዶቹ fine ቢሆኑም ግን አንዳንዶቹ exist ማረጉን ወይም ደግሞ ይሄ bitter መሆንን ወይንም more chalela aynet chigir malatno so that was in that I'm interesting than in desar go slezafo no yeah I'll give the others thank you but am ahun yanesachu alle fasika arelle bado sikon and saw ngidi bado mohun malati ahunnya betelayaye menged indanesachut yemidersibn yetelayayu negoroch allu metfo blen behyotachin minnetaracho negoroch gin kenza hullu belay አንዱ መጽናኛም የሚሆነው ምን አይነት አቅም እንዳለው የሰው ልጅ የሚያሳየው እንግዲህ እናቱን አባቱን ወንድሙን ሚስቱን በእነዚህ ካምፖች ውስጥ ያጣ ሰው ራቁቱን ራሱም እንደሚገልጸው ራቁቱን የቀረሰው ምንም የሌለው ያቺ ይዟት የነበረችው የምርምር ምናም እንደዚህ ወረቀት እንኳን እሷ ሳትቀር የተወሰደችበት ሰው ባዶን ራቁቱን ሲሆን የሚጠይቃቸው ጥያቄዎች በዛ ላይ ደግሞ የሰውየው ባክግራውንድ ቅድም ሄኖክ ያለው አለ ከመግባቱ በፊት ሳይካትሪስ እሱን እርግጠኛ አይደለሁኝም ምናልባት ሌሎቻችሁም ከጨመራችሁበት እንደዛ አይነቱ ሰው ብቻ ሆነም ቀረ እንደዚህ ዶክተር የነበረ ሰው የሆነ ነገሮችን እንዴት ማየት የሚችልበት የተለያዩ አንግሎች ያለው ሰው ገብቶ እነዛን ነገሮች ሲያይ የሚፈጠርበት ነገር ምንድን ነው እያነሳናቸው እንሄዳለን ምን አይነት ህይወት ነው ያሳለፈው የሚለውንም ብዙዎቹ ጽፈዋል ቅድም ማነው እንደገለጸው ግን የተለየው ነገር ምንድን ነው በተለየ አንግል ነው የጻፈው እንደዚህ አይነት ስቃዮች እያለ ስቃይ ሲዘረዝር ሳይሆን የሚውለው እንዴት አድርገው ሰዎች ያንን መቋቋም ይችላሉ እንዴትስ ነበር የተቋቋሙት ምናምን የሚለውን ነገር ለማጥናት የሞከረበት ነገር ነው እና መቅድሙ ላይ ያለው በጣም ኢንተረስቲንግ ነገር ነው ፕሮፌሰር ጎርደን ኦልፖርት የሚለውና እንደዚህ አይነት ሰው እንዴት ህይወትን ዋጋ ያላት ሆኖ አገኛት በዚህ ታላቅ መከራ ውስጥ ያለፈን ሳይካትሪስት ጆሮ ልንሰጠው ይገባል ይላልና በትክክል ማንንም ሊሰጠው ይገባልና እኔ ብዙ መያዝ አልፈልግም እናንተ ብዙ የምትሉት እንዳላችሁ አቃለሁ በጣም ኢንተረስቲንግ የነበረ ዲስከሽን ያደረጋችሁትና ወደ እናንተ ምሄድ ስለምፈልግ እስኪ ቀጥሎ ደግሞ መጨመር የሚፈልግ ወይም እዚህ ቦታ ላይ ይሄንን እናንሳው የምትሉት እንደስ ያላችሁ ነገር ያነሳልን ወይ እሺ ሜቢ እኔ ልቀጥል እንግዲህ ዝም ስላላችሁ ማለት ነው አይናፋር መሰሉ አይደለ እዚህ እኮ እዛ እንደማታጨናንቁን ቆይ ለኔ ራሴ መጽሐፍ በጣም ትልቅ ሚኒንግ ነው የነበረው ምክንያቱም አንዳንድ ብዙዎቻችን እኔ ፐርሰናሊ ማለት ነው በምናል የሁላችንም ሰፈሪን የተለያየ ነው የሚሆነው የአንዳንዳችን ትንሽ ይሆናል አንዳንዳችን ትልቅን ሁሉም በራሱ የሚያልፍበት የተለየ የሆነ ሰፈሪን አለ ክብደት አለው ክብደቱን እኛ ነን የምናውቀውና አሁን ቪክተር ፍራንክል ያለፈበትን ስቃይ በትንሹ ነው የሚገልጸው ግን አንዳንዴ ለኛ አሁን በዚህ ባለንበት ሁኔታ ላይ ግን በዛው ውስጥ ላላለፈን ሰዎች ግን ያንን ነገር ለማሰብ በጣም ይከብዳል እና እዛ ላይ ቆማችሁ ሰፍሪንግን እሱ ኢምብሬስ አርጉት እንደሚለው ለማድረግ ያቲን ያቺ ስቴፕ እናት ይመስለኛል አሁን ዝም ብዬ ታስብ ነበር አቲን ከባዱ ስቴፕ እሱ ይመስለኛል ከንግግሩ በላይ ማድረጉ የሚከብድ ይመስለኛል ለብዙዎቻችን ምክንያቱም ብዙ ጊዜ ሰፍሪንግ ሲመጣ የሆነ የሚወርሰን ነገር ነው ኦቨርዌልም የሚያደርግ ነገር ነው እሱም ይለዋል እዛ ቦታ ላይ ገብተን አውቶማቲካሊ ጭንቅላታችን ውስጥ የሚመጣ በቃ አለቀልኝ ይሄ ነው ይሄ መጨረሻዬ ነው ከዚህ በኋላ አልወጣም ላይፌ በቃ ተበላሸ በቃ ልሞት እችላለሁ ምክንያቱም
አቀደመም ሪዮት ቢለሽዋል ወንድሞቹን አባቱንና እናቱን በጋስ ቻምበር ውስጥ ያጣሳው ነውና እሱ እንደዛ ላለመሆን ምን ምክንያት የለው አብሮት ያሉት ሄኖክም ሚኪም ከጻጩታል በአቅራቢያው ያያቸው የሞቱ ሰዎች ናቸው በቀን በቀን ሞት ነው ያለው እንጂ ከዛ ቦታ የሞጣት ተስፋ የለም ግን ያን ላስት ታይም ስንነጋገርበት አንድ ኤግዛምፕል ሰጥቶ ነበር አንድ አብሮት የነበረ ሰው በህልሙ ያል በዚህ ቀን ወጣለው የሚል በማርች 31 ወጣለው የሚል ህልም ያይና ይሄ ነገር ያልቃል በቃ እንወጣለን የሚል ነገር ነበረው እና ያችን ቀን እንደ ህልሙን እንደውነት ይዞ ሲጠባበቅ ቆይቶ በኋላ ላይ ጊዜው እየተቃረበ ሲሄድ አይ ቲንክ ታይፈስ ይዘውና ከዛ ደግሞ በተወሰነ ጊዜ ውስጥ he gets into a coma where ምንም መስማትም እናገርም ያቆማል and እሱ ህልሙ ወን የሚሆንበት ቀን 31 ላይ ነበረው እሱ በ30 ይሞታል ማለት ነው እና ይሄ የሚያሳየው ምንድነው አንድን ነገር dearly ይዘነው ያን ሰፈር ራሱ ያደረገን ከዛ ነገር መውጣት ካልቻለን ማይንዳችን ሁሌ we're prone to chronic thinking ምንለዋል አይደል አንድ ነገር ላይ 10 ጊዜ እሷን ነገር ምናስብ ከሆነ ከዛች ነገር ላይ ለመላቀቅና ለመውጣት ይከብደናል suffering-ም እንደዛው ነው አንድ ነገር ሰፈር አርገንበታል ይሄ ነገር በቃ እንዳልነው ነው መጨረሻዬ ነው ከዚህ ውጪ ምንም ነገር ሊሆንልኝ አይችልም ካልን ከዛ ነገር የመውጣቱ ቻንስ በጣም ጠባብ ይሆናልና እሱ አሁን ምንድነው ያንን purpose ሊኖረን ይገባል በስራ ይሁን he says work love and I think what was the third like in and the suffering ደግሞ የሚለው ማለት ነውና ስራው እሱ ስራው ትልቅ ነው የነበረለት ምክንያቱም he did write a manuscript for his logotherapy እዛው ገባበት ሰዓት although confiscated ሆኖበታል ከዛ በኋላ ደግሞ ሚስቱን በትንሽ ማቲን ገልጾታል በጣም ነበር የሚወዳትና የሷንም ነገር ይይዛል ሁለተኛ ደግሞ ሰፈሪንጉን ደግሞ በቃ ሄ ቴምፖራሪ ነው ከዚህ ውጪ አገስ ይወጣል ሚል ተስፋ አይ ቲንክ ሚኒንግ ኦፍ የመኖር ተስፋ እና ከዚህ መውጣት ተስፋ ይመስለኛል ይዞት የነበረውና ሁላችንንም አይ ቲንክ በሳፈሪንግ ውስጥ ስናልፍ በተለይ ተስፋ እና ያው ቤተሰብ ስራ ምናምን አለን ሁላችንም ላይፋችን ላይ ቆም የሆን እንዳይቆም የሆነበት ምክንያት የሆነች ወደፊት የምናያት ትንሽ ጭላንጭል ተስፋ ስላለች ነውና ያችን ደግሞ ሉዝ ማድረግ የለብንም ህይወት የሚቀጥለው በትንሽ እየተስፋ ነው እና that's what I wanted to say finally ግን የሆነ ቦታ ላይ እንትን ያልኩት ነበረኝ he says I just wanted to mention this one because በጣም interest things lana barach malet no min ilal sila saw kifunnet sinnager he writes a man is that being who invented the gas chamber at Auschwitz however he's also that being who entered those gas chambers upright with the Lord's prayer or the Shema Yisrael on his lips ilalna yesawun inna let's choose ክፋትን ሳይሆን ደግነትን እንምረጥ ለማለት ነው እችን ነገር የጻፋት ምክንያቱም ጋስ ቻምበርን የፈጠረ ሰው አለ በዚህ በኩል ደግሞ ወደ ጋስ ቻምበሩ ደግሞ ተጎትቶ የገባ ደግሞ እኩል ሰው ነው ያም ይሄም አንድ ነው ግን ደግነትን እንምረጥ ከኢቭል ለማለት ነውና አም ዳን ስፒኪንግ በጣም ደስ ይላል አሁን የ ኮት ያደረክሹ ነገር አለ ያንን ጋስ ቻምበር የፈጠረው እንደገና ደግሞ እየጸለየ ካለ ምንም ፍርሃትም ወደዛ ጋስ ቻምበር ሜደው ያው ሰው ነው አንዳንድ ጊዜ በእንደዚህ አይነት ነገሮች ውስጥ سنልፍ አይደለም በእንደዚህ አይነት በትንንሽ ነገሮች ውስጥ እንኳን سنልፍ ስለ ሰው ያለን ነገር በጣም ይበላሻል አይደል ግን የሱ ግን በጣም የሚገርመው አንዱም ትምርት የሚሆነው እንዲህ ማይነሰዋለን እንዲያም አለ ብሎ ነው የሚያሳየንና ኢቭን ብዙ መጻፎች ውስጥ ማናገኘውን ስለዛ ማሰቃያ ካምፖች ሲጻፉ የሚጻፉት የናዚዎቹ ምናምን ጉዳይ ብቻ ነው ግን እሱ እንዴት አደርገው የራሱ ያገሩ ልጆች ራሱ ካቦ ሆነው ምን ሲያደርጉ እንደነበረ ስለዚህ ሰውን ምናይበትን ራሱ እንንተናና እንንተና ያልን ምንለውን ነገር ያፈርስብንና የትኛው ውስጥም ያሉ ሰዎችን ጥሩ መጥፎ የሚባለው ነገር በሆነ ቡድን አይሰጥምና እሱም በጣም ኢንተረስቲንግ ሆኖ አግኝቻለሁኝና ምናልባት ከዚህ ጋር አሁን ስምሪ ካነሳችሁ ጋራ ሐሳብ እንድትሰጡበት መፈልገው ያ ሰው ያውን በህልሙ መፈታትን
የሚያዩ ሰው በ30 ማርች 30 እንደሚፈታ በህልሙ በተደጋጋሚ እንደመጣና በቃ ያን አምኖታል ህልሙን አይደል ለሚነግረው ከዛ ግን ህልሙ በደረሰ ቁጥር ቀኑ በደረሰ ቁጥር በቃ አለመፍታታቸው እንደውም የበለጠ መጥፎ ነገር እንደሚጠብቃቸው የሚያሳይ ነገር ነው እየመጣ ያለውና ልክ በ29 ይታመማል በ30 ራሱን ይስታል በ31 ይሞታል እና እንደገና የገናና የዘመን መለወጫ በዓል ብዙ ስረኞች ይሞታሉ እነሱ ከበሽታ ከመናምን ከንዲክ ነገር ጋር ነው ውጭ ያለው የሚያገናኘው ግን አይደለም በነዛ ጊዜያት ውስጥ እንፈታለን የሚል ለገና ፈታለው ለዘመን መለወጫ የሚል አለ ሲደርስና ማይሆን ሲሆን እንዴት ይሄ ተስፋ በደንብ ማድረጉ ከዛ እንደማይሆን ሲታወቅ መሞቱ ሲታዩት እንዴት ነው ተስፋ ማድረግ ወይም አጉል ተስፋ ብላችሁ ግለጹት አላስፈላጊ ነገር ነው ማለት ነው እንዴት ነው የምታዩት እኔ እዚህ ጋር ትንሽ ነገር ልናገር ነው ሶሪ ሚኪዬ ለኔ ሳምሪ ያነሳቻት ሀሳብ በጣም ኢምፖርታንት ነው ምክንያቱም መጀመሪያ አካባቢ መጀመሪያ ወደ መጀመሪያው መጽሐፉ ይሄ መጀመሪያዎቹ ገጾች አካባቢ የሚያወራው ነገር አለ በማንኛውም አይነት ሚራክል በማንኛውም አይነት ኤድ ከእንደዚህ ካለ አትሮሲቲ ውስጥ ወጥተን የተመለስን ሰዎች the best of us did not return ይላል እና it has multiple meanings አንዳንዱ survive ለማድረግ ብሎ ይሄ ከካራክተሩ ከኔቸሩ የወጣ አይነት የሰርቫይቫል ሜቶዶችን እየተጠቀመ ሰው አለ በመስረቅ ውስጥ ሊሆን ይችላል ከመሐከላቸው ወይም ደግሞ በ አሳልፎ ደግም በመሆን ሊሆን ይችላል ብቻ there was something that you needed to be done ዛጋ ያንን ሰዓት ለማለፍ ሲባል እና regardless ግን ያ ሰዓት አልፎ ሲወጡ they have በቃ ተቀይረዋል experience ቀይሯቸዋል እና አንደኛው እንደዚህ አይነት ማይልስቶኖች ከሚያወራባቸው ለኔም በጣም ልቤን ከሚነካኝ ስቶሪ ውስጥ አንዱ አሁን ሳምሪ ያነሳችው ያ ምስኪን ሰው ህልሙን አምኖ በተስፈኝነት ዛ ቀን ድረስ ደርሶ እንደማይሆን ሲያውቅ ኢሚዲየትሊ እንዴት ቦዲው በቃ ሰው ከራሱ ጋር ይሄ ማይንዱ ይሄ ተስፋን ለከምት ምን ይዘው በማይንዳችን ይዘነው የምንዞረው ነገር አለ ተስፋ የምናረገው ሚኒንግ ብለን የምንጠብቀው የምናልፈው ነገርና እሱ እንደማይሆን ሲታወቅ ኢሚዲየትሊ እንዴት ሰውነቱ ጠቅላላ ሸዳው እንዳደረገና እንደሞተ ነገር ይናገራል ይሄንን ስቶሪ ደግሞ ይዙ መጨረሻ ላይ when it actually happened for them በቃና በጦርነቱ እንትን ብለው ነጻናችሁ ደግሞ ሲባሉ እሱ በጣም ፋሲኔትድ ሆኖ የሚጽፈው ነገር አለ expected የሚደረገው ሰዎች በጣም immediately happy ሆነው ተነስተው ወጥተው celebrate አድርገው ቤተሰብ ፍለጋ ምናምን ነው ግን for days they couldn't leave the camp እና ምን ያህል አይመሯቸው ቢቀየር ነው እዛ ጋ you are free now no more prison life no more camp እና መሄድ ትችላለህ ሲባል የማይሆነው እዛ ጋ explain የሚያደርገው ነገር ደግሞ በጣም ልብን የሚሰብር ነገር ነው ምንድን ነው የሚለው ይሄንን ሞመንት በጣም ብዙ ጊዜ አለመነዋል በጣም ብዙ ጊዜ አስበነዋል ግን ሁሌም በዛች በቃጭል ሩድ በሆነ አዌክኒንግ ይሄ ወታደሮቹ የሚያደርጉት የተቀሰቀሰም ህልማችን እንደሆነ እና እየወጣን እንዳልሆነ ብዙ ጊዜ ስለተደጋገመብን አሁን ይሄ የእውነት ነው ወይስ እንደገና እንደሌላው ጊዜ አንዱ ወታደር መጥቶ ሊረብሸን ይሄንን ህልም በሚል ፍርሃት ለብዙ ሰዓት ለብዙ ቀናት ፈርተን ተቀምጠን ነበር ይላልና ይሄ ሪሃቢሊቴሽኑ ራሱ ወደ ሰው ለመቀላቀልም እንደገና ደግሞ ምናምነውን ተስፋችንን ራሱ ማመን መጀመር ላይክ ኢሉዥን አይደለም አም ኖት ቢንግ ዲሉዥናል አክቹአሊ ዲስ ኢዝ ሃፕኒንግ አይ ነገር ወደ መምጣት ራሱ ዴይ ሃድ ቱ ሪሃቢሊቴት ዴምሰልቭስ ምክንያቱም ኦቨር ኤንድ አጌን በሰዎች ላይፍ ውስጥ በራሳቸውም ላይፍ ውስጥ ደጋግመው ይሄ ተስፋ ያረጉበትን ነገር ሲያጨልምባቸው ታይቷልና እሱ ፓርት ነው ለኔ ሚኒንግፉል የሆነ ላይፍ የምትለውን ይበልጥ ቦልድ አርጎ እንዳይ የሚያደርገኝ ምክንያቱም there is no way እነዚህ ሰዎች ሊቀጥሉ የሚችሉበት በዚህ ሁሉ ተስፋ መቁረጥ ውስጥ unless otherwise constantly refresh የሚደረግ ሚኒንግ ባይኖር ኖሮ ብዙ ሰው የተለያየነ ሊኖረው ይችላል ግን still ያቺን ነገር ይዞት እሱ በተለይ ደግሞ አንድ አንዴ ቤት
ከባለቤቱ ጋር ሊሆን ይችላል አንዳንዴ የሚያያቸው ስለሚጽፈው መጽሐፍ ሊሆን ይችላል ስለማንኛውም ብቻ constantly he keeps on recreating yanin hope yanin meaning ለመቀጠልና ለኔ ከዛ አንጻር ነው የማየውና it was such an interesting intense moment which ለኔ ሁለቱ ይሄ የዚያ ልጁ መሞትና የሱ የነሱ ደግሞ ተነስተው መውጣት መቸገራቸው for days is በጣም ከባዱ ሞመንት ለኔ እንደ አንባቢ thank you እሺ በጣም ነው ማመሰግነው ፋሲክ ሳቴጂ ላንቺ ድልንስጥና ደስ ያለሽን ፓርት ከመጻፉ ወይ ማሁን ደሞ ያልኩት እንዴት እንደምታዩ ነገሪንና እንዴ እሺ ቀደም እንትስትል ብዙ ደስ ያለኝ ፓርቶች አሉ ግን አሁን አላስታውስም ኖቴ ራሱ በጣም ብዙ ነው ለማንበብ ግን ቀደም ስምረቴ ስትል ስለ ሰፈሪንግ ስታወራ ምናልባት የሎጎ ቴራፒ የሚባለውም ሰንስ እንደዚያ ይሆናል መሰለኝ ግን እና ላስት ዲስከስ እናደርገው ክለብ ሀውስ ላይም ሄኖክ መሰለኝ ሜንሽን አድርጎት ነበር ይሄ እንደ በሽታ የሚታይ ነገር አይደለም ሰፈሪንግ ወይንም ደግሞ የሆነ ነገር ኮዝ አይደለም ወይንም because of something እንትን የሆነ ነገር አይደለም በቃ ሰፈሪንግ ኢዝ አይ ቲንክ ዳትስ ዘ ሆል base of existentialists መሰለኝ ግን life is like suffering is part of life አይነት ነገር especially purposeful የሆነ suffering የሚለው ነገር አለና that was that I think ብዙዎቻችን በተለይ ወጣት life ላይ ያለን አዲስ አበባውያን ልበለው because ከጓደኞቼ ጋር ሳወራ እንደዚህ ስለሚነሳ ነው ብዙ ጊዜ ይሄ ነገር ኮመን ነው ብያስባለሁ እና ግን question እያደረግን we didn't have that philosophical background ስላልነበረን or ምናምን ብቻ explanation በደንብ አልተረዳነው ነበር እና it's ያንን አንደርስታንድ ለማድረግ like what is the point of suffering if life is suffering what's the point of suffering የሚለውን አንደርስታንድ ለማድረግ የፈለገ ሰው I think ይሄን መጽሐፍ ቢያነበው ብዬ እንትን አደርጋለሁ ግን thank you በጣም ሁላችሁንም it's good to see you all ስለያችሁ በንባ ነው I wish class ባይኖር አይኖርና ባወራ አመታት ግን እሺ ማለት የኛም በትኖሪ ደስ ይለን ነበር አንቺ እንዳልሽ እኮ ነው እንዲ ብያለሁ እንዳልሽ እኔም ወንድ እንዲ ያልኩ ነው ማለትሽ በቃ ሌላ ጊዜ ደግሞ እንገናኛለን መልካም ጊዜ ይወድልሽ እሺ ቻው ኤቭሪዋን እሺ እዚህ ጋር ትጨምራላችሁ እስኪ ሄኖክ ነው ባለፈው ቡክ ክለብ ላይ አንድ ሰው በጣም ኢንተረስቲንግ የሆነ ነገር ያነሳው አለ ይሄ ከራስ ጋር የማውራት ለማዱ ስታነሳ የነበረው ቲጂ ራሱን አንዴ ሚስቱን እያሰበ የተለያዩ ነገሮች በሐሳቡ ያደረገ እንዲቀጥል ያደርገው ነበር እና እንደሱ አይነቱ ነገር ይሄ የኢማጂኔሽን ፓወር ምናምን እሱን የለመደ ሰው ብቻው ማውራት ምናምን የለመደ ሰው እንዴት መቀጠል እንደሚችል እንደ አይነት ነገርም ላይና አንድ ሰው አንስቶ ነበር ይኖክ ይመስለኛል ባለሳሳትና እሱን አው ለከ ነው ያልኩኝ ነበር ምክንያቱም በራሴ ባቀዋለሁኝ እንደዚህ አይነት ኤክስፒሪየንሶችስ ማለት ይሄ በጣም እንደዚህ ኢማጂን ለሁላችንም የተሰጠን ነው ግን ምናዳብረውና ማናዳብረው ነገር ነው አይደለ አንዳንድ ሰው ከሰው ጋራ ብቻ መኖርም ይችላል አይደል ከራሱ ጋር ሲሆን የሚጨንቀው ምናምን የግድ ሰው የሚፈልግ ምናምን ሌላ ደግሞ በቃ ከራሱ ጋራም ረጅም ሰዓት ያሳለፈ ያወራ ምናምን የራሱ ጓደኝነት በጣም ደስ የሚለው አይነት ሰውና እንደዚህ አይነት ቦታዎችን የበለጠ ሰርቫይቭ የማድረግ ነገር ጋር አያይዞ የተነሳሳብ ነበር ትዝ ይለኛልና እስኪ እሱም ላይ ቀደም ያነሳውም ሌላ ነገርም ላይ ልክ እንደ ቡክ ክለቡ ግቡ እንግዲህ አንሚውት ያረጋችሁ I can go anyway እኔ አሁን ባልሹ ላይ like መጽሐፉ የተጻፈው ላይክ 1945 ከጦርነቱ በኋላ ነው እና ቪክተር ፍራንኮ የጻፈው ላይክ በዘጠኝ ቀን ነው ላይክ ሁሉ ነገር የጻፈው ነው ሂ ዋዝ አ ሳይካትሪስት ሲጀመር አይ ቲንክ እንደውም ልክ ጦርነቱ ከመጀመሩ ላይክ ወርልድ ዋር 2 የነበረው ከ1939 እስከ 1945 ነው በ41 አካባቢ ነው እሱ እንደውም የአሜሪካ ቪዛ አግኝቶ ሰጥተውት ለምን አትመጣም አይነት ተብሎ ኖ አልፈልግም
እንደውም እዚሁ ነው ቆየውና ይቆ እንደውም ቺት ይታለች እና ሷን እየፈለኩ ነበርቸው ለምን ነበር መጻፉ ነው ጻፈውና I think 1941 like Nazis Vienna synagogue like the Jews in synagogue destroyed it. Now one of the buildings fragment የሆነ የሄብሩ ሌተር ያለበት the 10 commandments የነበረበት የሄብሩ ሌተሮች አሉና እሱን አየውና አባትየው ምንድነው የሚለው ብለ ሳይ honor thy father and mother ይላልና like yes ሰጥተውኛል ቪዛ ወደ አሜሪካ መሄድ ይችላልው ግን ከቤተሰቦቼ ከህዝቡ ጋርም ሆነ እንደዛ ብሎ ነው የጀመረው ግን ለጠየቅሽው ጥያቄ like 1940s like ምንድነበር የሳይካትሪስትስ the expertise level በዛን ጊዜ ነበረው Sigmund Freud የሱ ፊሎሶፊ ነበር የነበረው በዛ ሰዓት የነበረው ማንኛውም በሽታ ወር ህመም ሳይካትሪ ቢሆን በልጅነት እንደዚህ ሆነሃል ማለት ነው ወይም ካፋት ጋር ተጣልተሃል ወይ እናት ጋር እንደዚህ ሆነሃል ወይ ሆነስ እንደዚህ አልባል የሚል ወደ ኋላ የሚያይና ያንን ችግር አንቺ ቁጭ ብለሽ አናላይዝ ሳይኮአናላይዝ ተደርገሽ ይሄ ነበር ችግሩ ስለዚህ ይሄ ነው ሶሉሽኑ በዛ ሰዓት ኤሌክትሮድ ሁሉ የሚሰኩበት ጊዜ ነበር ላይክ ኢትስ በዛ ጊዜ ነበረው ሳይካትሪ ማለት ነውና እንደ ማንኛውም medical or scientific progress demo like discovery phase alle testing phase alle limokaral phase 1 phase 2 tablo idersal psychiatry almost similar no gun test mitaregu mun lay no humans lay no na it's ethical aidellem he so we have done a bit of blood test marag malat no na mindin yaderego literally za sigaba okay rasen as an observer arege ifallo well endeza bro aljemerem gun ሲጨርስ እና ሲወጣ ላይክ እንደ ኦብዘርቨር አርጌ ለዛ ነው በዘጠኝ ቀን የጻፈው ላይክ ቁጭ ብሎ በቃ ችግሩም ሰቆቃውንም ፍትቦ ምንድን ነበር ኤክስፒሪየንስ ያደረጉት እኔም ጓደኞቼም ሁሉም ሟቹም ሰው ሲሞት ጫማ የሚወስዱበት ሰውም whatever it is ላይክ ምንድን ነው ኤክስፒሪየንስ ያደረገው as an observer ነው የጻፈውና እሱ ይሄ ሎጎቴራፒ ያደረገው መጨረሻ ላይ ግን ትልቅ ነው ኮንትሪቢዩት ያደረገው ማለት ነው ሰው ብቻውን የሚያወራው የሚያብደው ያለ ምክንያት አይደለም እና somehow ችግርና ስቃይን መከራን ከተስፋ ጋር ያያዘው ልክ ማርች 31 ሚሞ የሞተ ሰውዬ ማለት ነው ተስፋው ዜሮ ሲሆን ሞተ kind of right ስለዚህ hope is very important እና ብቻ ብዙ ነገር ነው ያስተማረን ያው conclusionው in a way like ችግር ውስጥም ብትሆኑ avoid ማድረግ ከቻላችሁ avoid አድርጉት avoid ካላደረጋችሁ ግን at least ምንድነው meaningው ምንድነው ማገኘበት እና it was very powerful and it was a really good but I'm tilik no contribute yarrego le thought process I think soft school of psychiatry alle su yarrego somehow wede hala heden kabat ga selatalla sono chigru sayhon wede fit min maregno mitfelgeo yemil science no yas yasawokna in a way we owe him a lot so psychological understanding what no yeah also thank you betam eshi እዚህ ጋር እንደውም ስንታ አሁን ሲናገር የሆነ ቦታ ላይ አለ የሰውን ልጅ አሁን እዛ ኮንሰንትሬሽን ካምፕ ውስጥ ያለውን ህይወት ሲገልጽ ፕሮቪዥናል ኤግዚስተንስ ነው ያለው ማለት በቃ ሰዎች የሚፈቅዱላቸውን ነገሮች ብቻ ያደርጋሉ የማይፈቅዱላቸውን ነገር ኦልሞስት ብዙ ነገሮቻቸውን ወስደውባቸዋል ማለት ምንም ጸጉራቸውን ይላጫቸዋል የልብሶቻቸውን ጫማዎቻቸውን ሁሉ ኢቨን ኤግዚስተንሳቸውን ራሱ እነሱ በሚፈልጉት ሌቭል ሚሞተውን እነሱ ዲሳይድ ያደርጋሉ ሚኖረውን እነሱ ዲሳይድ ያደርጋሉ ምን ያህል እንትን እንደሚበላ ምን በዚህ ውስጥ ያሉ ሰዎች እንደውም የሆነ ሰዓት ይለዋል መጨረሻ ጎል ኢንድ ጎል ኖሯቸው የኤግዚስተንሳቸው ማለት የሚቀጥሉት ሰዎች ወይንም ደግሞ ያንን ሜክ የሚያደርጉት ሰዎች ከዚህ እንትን ውስጥ የሚወጡት ሰዎች የመጨረሻ ኢንድ ጎሉ የሚታያቸው ሰዎች ናቸው እንጂ normally in backstory ውስጥ የሚኖሩም ሰዎች አንዳንዴ የኖስታልጂክ ሆነው ወደ የኋላቸው ብቻ ያያስቡ የሚኖሩትም ሰዎች የሆነ ሰዓት ላይ ጊቭ አፕ የማድረግ ቴንደንሲ ያላቸው ወይንም ደግሞ ምንም የማይታያቸውም ሰዎች እንደዛ ነው ቀደምም ያነሳሽው ሪዮት የሰውየው እንደውም ትዝ ይለኛል በህልሙን ሲጠይቅ አይ ቲንክ ከሃየር ፓወር ጋር ተገናኝቶ ሲጠይቅ ያንተ ዘ ኢንድ ፎር ዩ በዚህ ቀን ነው የተባለውና እሱ ዘ ኢንድ ፎር ዩ ያው በቃ የሚለቀቀበት ቀን ነፃ የሚወጣበት ቀን እንደሆነ ነው አስቦ ኢንተርፕሬት አድርጎ እንትን ይያለ የነበረው ግን የመጣ ቀን እየቀረበ ሲሄድ አይ ቲንክ ተስፋ ብዙዎቹ እዛ ላይ ይናገራሉ ሰው ሁሉም እንደ ዶክተርም እንደምንም ባይሆኑ አብዛኛው ሰው ያ እነዛን ስቴጆች ሪኮግናይዝ ማድረግ ጀምሮ ነበር የሆነ ሰው ስራ አልሄድም ሲል ጠዋት ተነስቶ ወይንም ደግሞ ተስፋ ሲቆርጥ
ወይንም ደግሞ ካም ባለ በቃ ከዚህ ቦታ ልነሳም የመጣው ይምጣይ በሚልበት ስቴጅ ላይ ሲደርስ everybody recognizes እና አንድ ቦታ ላይ እንደውም ከእንቅልፍ ስለመቀስቀስ አሁን ብዙዎቻችን አሁን ባለንበት ሁኔታ ውስጥ መጥፎ ህልም የሚያይሰውን ከእንቅልፉ እንቀሰቅሳለን እና እሱ ግን ሊቀሰቅሰው ብሎ ከዛ ከእንቅልፉ ሊቀሰቅሰው ብሎ ግን ሲያስበው ጨራሽ እንደውም የፈለገ መጥፎ ህልም ይሻላል እዚህ ካለው አሁን ካለው ሪያሊቲ ብሎ ይተዋዋል እና ይህን ያህል የሰፈሪንጉም ሌቭል ሆነ የነበሩበት ሁኔታ ይህን ያህል እንትን ነው ፕሮቪዥናል ኤግዚስተንስ የሚለውም ነገር እኔ ኢቨን ያው ከማን ከሰዎች ሰፈሪንግ ጋር ሁላችንም ሰፈሪንጎቻችን አናወዳደርም። ይህንንም የሆነ ሰዓት በወጣ ሰዓት ከእስር ቤት እና በሄዱ ሰዓት የሚያገኛቸው ሰዎች ኦኬ እኛም እኮ ሰፈር አድርገናል ይሉታል እና አይ ቲንክ የዛ ሰዓት ያው እሱ ግን ያለፈበትን በዛ በኮንሰንትሬሽን ካምፕ ውስጥ ያልገቡ ሰዎች እኛም ሰፈር አድርገናል ሲሉት አይ ቲንክ ሰፈሪንግን ራሱ እርስ በርስ አለማወዳደርን የሚያሳየን ይመስለኛል። ፕሮቪዥናል ኤግዚስተንስም ላይ ስንሆን ሃው ካን ዊ ሜክ ኢት እንዴት ነው ከዛ ውስጥ መጨረሻ ኢንዲጎ ላይተን ልንወጣ የምንችለው ወይንስ ደግሞ ጀስት በፊት የነበረን ነገር ብቻ እያሰብን ኤግዚስት እናደርጋለን? እንደዛ ኤግዚስት ማድረግ አይቻልም እስከ መጨረሻው እና አንዳንድ እንደዚህ አይነት ነገሮችን ለማንሳት ሞክሯል። አመሰግናለሁ። ሌላ ሰው መቀጠል ኤደን ምንም አላወራሽም። ያ የሰማኝ ነበር። ከመጽሐፉ አንድ ስታንድ አውት ያደረገልኝ ነገር ለእኔ ፍሪደምን ኤምፈሳይዝ ያደርጋል። ላይክ ሁሉንም ካለ ከገቡት ሰዎች መካከል ግማሹ እድል ያገኙት ካፖ የመሆን እድል የነበራቸው ካፖ ሆነው እነሱ እያሉትን አቢዩዝ እያደረጉ ምንም እያደረጉ ነበር። ግማሾቹ ሰዎች ደግሞ እንትኑን አውልቀው የራሳቸውን ዳቦ እየቆረሱ ምን እያደረጉ ሲሰጡ ነበር እና እሱ ፓርት በጣም ስታንድ አውት አድርጎልኝ ነበር። ከዛ ሌላ ደግሞ እንደዛም ካለ ፍሪደም ኦፍ ቾይስ ሌላ ስለ ጃጅመንት እና ዊ ሹድ ናት እነዛ ካፖቹንም እነሱን ሰፈር ሲያደርጉ እንከሬት ሲያደርጉ የነበሩትንም ሂ ሰዝ ኖ ማን ሹድ ጃጅ አንለስ ሂ አስክስ ሂምሰልፍ ኢን አብሶሉት ሆነስቲ ወዘር ኢን ሲሚላር ሲቹዌሽንስ ሂ ማይት ናት ሃቭ ዳን ዘ ሴም እና እሱ ፓርት በጣም ላይክ መጽሐፉ ፐርሰናል የሆነ ሪሌት ላረግበት ከሰፈሪንጉ ሜቢ ላይፍን ኤክስፒሪየንስ ካረኩኝ በኋላ አንደርስታንድ ላረገው ይችላለኝ። አሁን ግን የሆነ ኢንትሪንሲክሊ ሚኒክ አልሰጠኝም። ለእኔ ግን ካነበኩት ውስጥ እሱ በጣም ስታንዳርድ አድርጎ ነበር። ምንም እንትን ቢኖር እኔ እዛ ቦታ ውስጥ ብሆን የትኛው እኔ ሳስበው የነበረው አሁን ላይክ ፐርሰናሊ እኔ እዛ ብሆን ለጥሩ ነው መሆን የራሴ ምግብ ሰጣለሁኝ እንትን አረጋለኝ ነው። ግን አይ ከን እዛ ቦታ ስላሌለውኝ ሜቢ ኢፍ አይ ሃድ ኦፖርቹኒቲ አይ ውድ ሃቭ ካፖቹ ሎን ስላለውኝ ራሴን ሴቭ ለማድረግ እና ላይክ ማንነቴን ኮስችን እንዳደረግ አድርጎኝ ነበር። ታንኪዩ በጣም። አዎ አንዱ እሱ ነው አይደል? ምን ላደርግ እችላለሁ ነው አይደል አንዱ ጥያቄ? በእሱ ቦታ ብሆን ኖሮ ምንድን ነው የማደርገው? ምንድን ነው የምሆነው? እንደነዛ እንደ ጨካኞቹ ነው የምሆነው ወይስ ደግሞ ያላቸውን ቁራሽ ዳቦ እንኳን በመጨረሻ ሰዓት እንኳን ማካፈል እንደሚችሉት አይነት በዛ አይነት ስቃይ ውስጥ እያለፉ ሌሎችን ማጽናናት እንደሚችሉት አይነት ነው መሆነው የሚለው አንድ ራሱን የቻለ ጥያቄ ነው አይደል? እሱ ራሱን ያየበት የገመገመበት የታዘበበት ነገር አለ። ለምሳሌ በፊት ተሰልፈው ሲሄዱ ምናምን እስረኞች የሚደርስባቸውን እያሰቡ እንዴት ደንገጥ ብለው ፊታቸውን ይመልሱ እንደነበር ላለማየት፣ በኋላ ላይ ግን ተላምደው ምንም እንደማይመስላቸው እንደውም አጠገቡ በታይፈስ የሞተው እስረኛ እያለ እሱ ፊት አንሳልኝ ብሎት ሬሳውን ነርሱን የጎተተ ሲወስደው እሱ ሾርባውን እየጠጣ እንደነበረ በቃ ያንን ያህል ተላምዶና እንደተፋጠጡ ከስክሪኑ ጋር ምናምን የሚገልጽበት ፓርት አለ። ይህንን ያህል በቃ የመደንዘዝ ደረጃ እንደሚደረስ መጀመሪያ መደንገጥ ቅድም የገለጻችሁት በሶስት ስቴፕ፣ ከዛ በኋላ ይሄ የሚደነዘዘው ምናምኑ ነገር ይመጣልና እሱ ምን እንሆን ይሆን እንዴት አይነት ሰዎች እንሆን ይሆን በዛ ውስጥ ብናልፍ የሚለው አንድ ራሱን የቻለ ነገር ነው። ይሄ ለምንም ነገር ስሜት የማጣታቸው ጉዳይ ሲለቀቁ እንኳን ቅድም ስምሪነች መሰለኝ ስታነሳ የነበረው ለመውጣት ምንም እውነት ነው ወይ የሚለው ነገር ራሱ የሚፈጥረው የተለያዩ ስሜቶችን ነው የሚገራርሙ የሚያሳየው። እና አሁን ደግሞ ሚኪ ያነሳው ለመቀስቀስ እንኳን ያ ቅዠቱ ይሻለዋል የሚመጣበት ሲቀሰቀስ የሚደርስበት ሌላ የበለጠ የሚያስከፋ ዓለም ነው የሚለውን እና እንዴት ነው ሰርቫይቭ የሚደረገው በእንደዚህ አይነት ሁኔታዎች ውስጥ ሁሉ ለመኖር ምክንያት የሚሆኑ ጉዳዮች ተብለው ወይንም ደግሞ ትርጉም ሊሰጡ የሚችሉ ጉዳዮች ተብለው የሚጠቀሱ አሉ አይደለ በመጽሐፍ ውስጥ። እነሱ ላይ ደግሞ ትኩረት እያደረግን አሁን በተለያየ ነገር ውስጥ ሁላችንም እያለፍን የበለጠም እያለፉ ያሉ ሰዎች ይኖራል። ልክ ነው ማወዳደር
አይገባም ሰፈሪንግ ነው የሚል ቆንጆ ፖይንት አሁን ተነስተዋል። ስለዚህ ለዛም አንድ እንት ሊሆን ይችላል ይረዳል ብዬ ስለማስብ ጭምር ማለት ነው። መጽሐፉ ላይ ደስ ብሎኑ መወያየታችን ምናምን እንዳለ ሆኖ እንደዚህ አይነት ህይወት ውስጥ የሚያልፉ ላሉ ሰዎች የተለያየ ስቃይ ውስጥ ምን ነበር እነሱን እንዲቆሙ ያደረጋቸው ምን ማለት ነው ትርጉም ማለት የሚለው ነገር እሱን ደግሞ እስኪ እናውራበት። እዚህ ጋር ስቲኒ በቡክ ክለቡ ባል ዘልዬ ልግባና ዋው I think on Eden and Sachi as the moral relativity and Baruch Spinoza and the philosopher Yanis Alzaga, you know, Spinoza Milona Garale, soft determinism. So Hulu, Rasu Rasu Alekaimas Lord. Rasu Ludum Neger, Asubut, but a later Runagar Sadak, right? But a later Runagar Sadak, Inyan and Inagaruch Meneshana, much as Yamias Ayogan. ስለመነሻው ኢግኖራንት እንደሆነ ነው የሚለው ስፒኖዛ ዩ نو ይሄ ኮዛል ሊንኩ ለምንፈጽመው ነገር በምን ተገደን እንደሆነ ደግሚውን መጥፎ የሰው ልጆች ሙሉ እይታ የለም ለሚፈጠረው ነገር አሁን ካነሳ ሹጋሪዮት ወደዛ ጥሩ ሴግዌ ይሆናል ብዬ ስላሰብኩኝ ነው። ሶ አሁን ለምሳሌ እኛም ሀገር የፖለቲካል ዲስኮርሱ ለምሳሌ ብናይ ብዙ ጊዜ በቃ ሰይጣናዊነትን ምንሰጣቸው ሰዎች አሉ። ማይለወጥ ዳይናሚክሱ ላይ የለንም ራይት? ደግነትን ምንሰጣቸው ሰዎች አሉ ኢንትሪንሲክ እናደርጋለን። አሁን እሱን በደም ከዛው ላይ መከራ ካለፈ በኋላ የሰውዬ ግን እሱን በደም ባድርጎ ነው የሚያሳየው። እንደውም አንድ የሚጠቅሰው የዚህ የናዚ ኤስኤስ ኦፊሰር ሆኖ በጣም የሚፈራ በጣም ከፍተኛ ግፍ የፈጸመ ሰውዬ ከዛ ሸሽቶ ሳውዝ አፍሪካ ሄዶ እሱ ከዛ በኋላ ሌሎች ሰዎች አግኝቶ ሲያናገር ለነሱ ሰዎች ግን ምን አይነት ግሩም ሰው ሆኖ እንዳለፈ እንደተረዳ እና ኮንቴክስቱ ራሱ አሁን ኤደን እንዳለችው የሆነ ሲቹዌሽን ላይ ስንሆን እኔ እንደዛ እናደርግ ማለት ይቀለናል። ኢዚየር ሴድ ዳን ደን ለተቀበይ በእኛም አባባል ለተቀማጭ ሰማይ ቅርቡ ነው ጥሩ ጥሩ ነገር የሰው ልጅ ቴንደንሲ ለራሳችን መስጠት ነው። ግን እነዚህ ሶ አሁን ከዛ ጋር አሁን ከኛ ነባራዊ ሁኔታ ጋር ብዬ ማንሳት የፈለኩት ምንድነው ስለ ኢንስቲትዩሽኖች ማውራት እንተውና ይሄ የጉድ ኤንድ ኢቪል ኮንቨርሴሽን እናደርጋለን። እንፈርጃለን ይቅርታ የለውም ለኛም የምንሰጠው ነገር ደግሞ ኤክስኪውዝ ሁሌ ግን ሰዎች በተለያየ ሁኔታ ውስጥ አሁን እሱ ይሄን ሁሉ መከራ ካለፈ በኋላ በጣም ፎርጊቪንግ ነው ለናዚ ኤስኤስ ኦፊሰርስ ራሱ እነሱ ራሳቸውን ያገኙበትን ኢቭን ዶክተሩን በጣም መሰሪ ሆኖ ከነሱ ጋር ሲሰራ የነበረው እንዴት አድርጎዛ ላይ ካራክተራይዝ እንደሚያደርገው ማለት አንዳንዴ ይሄ ስትራክቸር የምንለው ነገር የምንሰራበት ሲስተም አስገዳጅነት ያ ማለት ግፍንና ወንጀልን ሲምፕሊዝም ብሎ ይቅርታ ማለት አይደለም። ግን ነገሮች የብዙ ሂደቶች ውጤት እንደሆነ ማንንም ሰው እዛ ቦታ ላይ ሲሆን ሲስተሙ ቫልዩ ሲስተሙ ካልተስተካከለ እነዚህ ችግሮች ተመልሰው ሊከሰቱ እንደሚችሉ ሶ እዚሁ ጋር እንትን ለማድረግ አዲስ ነገር ሲመጣ ይሄ አንክሪቲካሊ የምንቀበለው ነገር አዲስ ነገር ሲመጣ ለዛም ነገር ኦኬ የመጣንበት ሂደት ይሄንን ይመስላል ሶ እንድንተማመን እነዚህ ማቀፎች ያስፈልጋሉ። ብዙ ጊዜ አንልም ኦ መጥፎ ተወግዷል ሆንላለን and then disappointment እንደገናና ያም በጣም ፖግናንት የሆነ ትምህርት ነው ለኔ ቢይስላ በጣም በጣም ደስ ይላል። እዚህ ጋር እንደውም ኮቱን ያያዩት ስለነበረ ነው ዳይሬክትሊ እና በጣም ጥሩ ነገር አሁን እኛ ብዙዎቻችን ለግሩፕ አሶሲሽን አለ እኛ ፖለቲካችን ውስጥ ሆነ ማህበረሰብ ውስጥ ከግሩፕ ጋር ነገሮችን ያያይዞ ኤቭሪ individual and so individually when them barasum tembalo neger adellem enten emifferajo wenem demo enten emibalo group guilt mona group tru neger associated yiderragal tru tru mosad buzu so aykafaw yaw gen honem qara gen awon lemsale iziga minya it's apparent that the mere knowledge of that a man was either a camp guard or a prisoner tells us almost nothing. Human kindness can be found in all groups, even those which, as a whole, it would be easy to condemn. The boundaries between groups overlapped, and we must not try to simplify matters by saying that these men
are angels and those were devils. አሁን ዳይሬክት ለሄኖክ ያለውን ኮት ለማድረግ ነው ሌላ ሰው መሄድ ይችላል። ቲጄ ለታሪ ነበር። አይ ቀደም እንትን ለኔ ማለት ቀደም ሮይቴ ብለሽዋል እንትን power of imagination የሚያወራው ነገር አለ power of imagination but specifically demo non existent የሆኑ ካራክተሮችን ኢማጂናችን ውስጥ ፈጥረን ይሄ በሜሞሪ ውስጥ መኖር specifically እሱ በተለይ ከሚስቱ ጋር ያለው conversation አለ constantly magical የሆኑ መመቶች አሉት የሚያወራቸው ያለውን right there ያለውን inhuman የሆነ ነገር ለማለፍ የሚጠቀምበት ፓወር አለው ይሄ power of imagination የምንለው ይሄንን ደግሞ ይበልጥ ሲያስረዳ ይሄ ሎጎ ቴራፒው እንትን ላይ ስለ አንድ ፔሸንት የሚያወራው አለ ሁሌ ከዛፍ ጋር የምታወራ እና ዛፉ ነው ጓደኛዬ ስትለው how is ዛፉ እንዴት ነው ጓደኛ የሚሆንሽ ምናምን እሺ ምን ይልሻል ሲላት I am here ይለኛል I'm here I exist ይለኛል እና እንደዚህ አይነት የሆነ constantly interpretation in yefellegin mekniyatum it's not the point is not about you are going through that atrocity it's not only that the point actually is kaza wust yallo interpretation mindinno interpretationu lemanget setekabnebet menger yetunyawo no na esu la miyabrarracho betelayyu botawosh la yallut it has been lani betam shift yaderegelign and neger esu ne constantly depending on your own power of imagination no ሌላኛው ደግሞ ሂውመር ደግሞ በደንብ ይናገራል ይሄ እንደውም የሆነ ኮት አለ ወድጄ አይ ኢቭን ትዊትድ ኢት እና ሂውመር ዋዝ አናዘር ኦፍ ዘ ሶልስ ዌፐን ኢን ዘ ፋይቲንግ ፎር ሰልፍ ፕሪዘርቬሽን ይላል እና አንዳንድ ጊዜ እንደው እንትን ላይ ክለብ ሃውስም ላይ ሪፍሌክት አድርጌበታለሁ አንዳንዴ በጣም ከዚህ ውስጥ እንዴት አድርገን ነው እነዚህ አይነት ኮንቨርሴሽኖች የሚኖሩን በእኛ ፖለቲካ ውስጥ ራሱ ወይም በመናያቸው ነገሮች እንዴት ሆኖ ነው ምናምን ሲባል someone somewhere የሆነ ክሬቲቭ የሆነ ፈኒ ነገር ፈጥሮ ስንስቅበት ራስ ይናገኘዋል ወይም ደግሞ የሆነ ፖለቲካል ሂውመር ነው ኦፍ ኮርስ ኦል ዘ ታይም ኢት ሃዝ ሚገር ማይነት ሚኒንግ አለው ክሪቲሳይዝም የተደረገ ነው ሲስተሙን ወይም ደግሞ ያለው ነገር ክሪቲሳይዝ የተደረገ ነው ግን ኢን ሰች laughable way na for a moment sinsik agenyallo rasachin na hulle igerbenyal indit humorin endemnaamata kallen migerarumu emiyasdenegtu negoroch kemnalfebacho sind etiopiyaan na esunum iyasabku nebere esu rasu degmo yanen ihe humor is a weapon for self preservation yalatin neger I really hold it to intent but I'm close specifically demom slayewutinim chimmer በኛም ኤክስፒሪየንስ ውስጥ እና እነዚህ ሁለቱ ነው እንግዲህ በደንብ ከሱ የተማርኳቸው power of imagination እና a sense of humor and sense of humor is just yeah በጣም አይደል የሚገርም ነገር ነው እኔም ራሴ ምንድነው ያቆያቸው የሚለው ነገር የimagination power የፍቅር ጉዳይ ሚስቱን የሚያስባት የሚያነጋግራት ምናምን እዛ ጋር ፍቅርንም እኮ ጭምር ነው አይደል ዲፋይን ያደረገ የሚለው ይግድ በአካል መኖር አያስፈልገውም የተፈቃሪው ያለ ማለት ነውና ከዛ ደግሞ አሁን ያነሳሽው ቲጂ የቀልድ አቅም እንዴት አድርጎ ራስን ከሁኔታዎች በላይ እንደሚያደርግ ራስን ደግሞ ገለል እንደሚያደርግ ካለው ሁኔታ ውስጥና ገለልም ከፍ ብለም የማየት ጉዳይ ነው አሁን ቀልድን ዝም ብሎ እንደማይረባ ነገር ለናሰብ እንችላለን ግን አይደለም እንደዚህ አይነት ልቅ አቅም ያለው በእንደዚህ አይነት ኮንሰንትሬሽን ካምፕ ውስጥ ሳይቀርና የኪነ ጥበብ አቅምን በሚገርም ሁኔታ ተገልጿል አይደል? እዛ ውስጥ ጭፈራው፣ ዘፈኑ፣ ግጥሙ፣ ትዕይንቶቹ እንዴት ያችን የሚያገኙአትን ትንሽ ዳቦ እንኳን ሰርቫይቭ ለማድረግ እሷን ተተው እንኳን የሚሄዱበት ለመታደም ያንን የኪነ ጥበብ ትዕይንትና እውነት ነው በትንሹ ልምዴ እንኳን ምን አይነት አቅም አለው የሚለው ነገር የጥበብን አውቀዋለሁኝ እና ይገርመኛል ስርቤት የራሴን ምሳሌ ባነሳ በእያንዳንዱ አጋጣሚዎች የተለያዩ ቦታዎችም ላይ ተናግረዋለሁ ለምሳሌ የበውቀቱ ሲዩም ግጥሞች ከእያንዳንዱ ነገር ጋር ይሄዱብኛል እዚህ ጋር ትዚሉኛል እዛ ጋርም ትዚሉኛልና ልክ እንደማውራት በቃ አይ የሆነ ሰንበዲ ይጋራ አለ የሚጋራሽ አለ የሆነ የምታልፊበትን ነገር የሚለውን ነገርና
ይገርመኛል በእያንዳንዱ ነገር ውስጥ የሚመጡት ዝሚሉኝ ግጥሞች ነበሩና እንደዚህ የጥበብ ማቅም ለመሄድ እንደ አይነት ስቃዮችን ለመሻገር ትልቅ አስተዋጽኦ ነበረው የሚለውን ለመጨመር ነው ወደናንተ ለለፍ ብዙ ያስኩት መሰለኝ የሂውመር ላይ ኮንቴንት ኦኬ አይ ካን ጎ ኔክስት እና አንድ ነገር ለመጨመር ነው አሁን እና ኢትስ ላይክ አቲቲዩድ አለና ፌት አለ አቲቲዩድ አለ አሁን ለምሳሌ ፌት ካለው በቃ ይሄ ነገር ለኔ ነው የሚሆነው ወይ መሆኑ አይቀርም የሚል ነገር አለ ወይንም በቃ ምንም መቀየረው ነገር የለም ግን በዛ ፌት በታደለው ካርታ ላይ somehow እኔ እንደዚህ ነው ማረገው ብሎ የራስን purpose ዲዛይን ማድረግ የተለያየ ሊሆን ይችላል ላይክ ለምሳሌ the best ጻፊ ሊሆን ይችላል the best writer ሊሆን ይችላል የማይፈልጋቸው ነገር ውስጥ አለመግባት ሊሆን ይችላል እና somehow የራስን direction እሱ አሁን የተማረው ነገር ነው የሱ purpose በዛ ሰዓት ይሄ suffering አለ ያንን suffering understand አድርጌ ለሰው ካስረዳው it is a meaning in life for me now i think ወደ መጨረሻው ካይ ራሱ ሶስት purposeዎች አሉ like የራስን purpose ማውጣት ፍቅር ወይም ከሰው ጋር ያለው relationship እና i think በመጨረሻው ደግሞ like sufferings binor እንዴት ነው recover ማናረገው ግን እሱንም ራሱ ለማለት ይሄ attitude መጀመሪያ ያስፈልጋል በኛ like experience ብናይ like we know for example ውጭ ሀገር ሄዶ መማር ጥረማግኘት ብዙ ሰው እንደዛ ስላደረገው somehow successful ነው ተብሎ ዲፋይን ስለተደረገ እንደዛ ይደረጋል ነገር ግን that's not right for everybody አሁን ብዙ ግሪ ጓደኞች አሉ ወደ ሀገራቸው እየተመለሱ ያሉ እና you can see like okay የኔ purpose እንደዚህ ነው ይሄን ባረግ ነው የሚሻለኝ ባለው ሲቹዌሽንም ወደፊትም ባለው ሲቹዌሽን ማለት ነውና somehow የራስ individual purpose የሁሉ ነገር ኤክስፐርት አይደለም እንደ ክለብ ሃውስ እንዳየ ነው ማለት ነውና የራሳችን ፎከስ ላይ አርጎ መማማር is a good thing እና attitude እና at the end of the day more like especially with the relationship with sikapa ሌሎች ሰዎችን አፌክት ሲያደርግ እና አንዳንድ ነገሮች ደግሞ ብቻሽን ሶልቭ የምታደርጋቸው ነገሮች አሉና at the end of the day እዛ ሰዎች ጋር ሪአክት ስታደርግ በስራ ላይም ላይ ምን ያወኑና የምናስተውሰው መጻፍ እንደተጻፈ ወር ስራው እንደተደረገ ሳይሆን አብረሽ የሰራሽ ሰው ወላ ከስተመሩ ወላ ክላይንቱ ወላ ስራ ባልደረቦችሽ እንዴት አይነት ፊሊንግ ነው ያሳደ attitude እና ያ attitude is very important ስለዚህ ለስራው ራሱ ያ ይሄ ነገር በቃ እኔ የኔ purpose ጋር ነው ያንን attitude ጋር አሳዩሽ ግን it will memories ላይ ራሱ ትዝም የሚላይ መስለኝም እና ያን and the last thing ማለት የፈለኩት ምንድነው it's like by definition humans like purpose እንፈልጋለን like የኔ purpose ምንድነው እዚ ስራ ላይ እንደዚህ ማድረግ ነው ትምርት ላይ እንደዚህ መሆን ነው አገሬን ሄጄ politically support ማድረግ ነው whichever it is somehow defined ነው ግን at the end of the day ችሎታችንንና expertiseያችንን ማወቅ አለብንና የራሳ የሁሉም ሰው primary drive is different ያንን primary drive man or human beings desire አግኝቶ ወደዛ መሄድ it's a good thing ግን ያንን discover ማድረግ is quite important at least as we can see ከሞትም ያደናል አራት አመት ከታስሮ ተጨፍጭፎ የሚያደን ነገር ነው እንኳን ዛሬ ከሰዓት ምን ላርግ ከሚል እንደማለት ነው so it's very important primary driver magnet እንኳን sorry is a ያኔ ሂውመርስ እናውራ ያነሳውት ነገር ትዝ ብሎኝ ነው ስላቮዚዜክ ፊሎሶፈሩ የሚለው ነገር አለ የዚ የአይሁዳውያንን ባሳለፉት ነገር እስካሁን ድረስ በጣም ብዙ ቀልዶች አሏቸው ይላል የሚነጋገሯቸው እና አንዳንዱ እንደውም ያነሳ ዛው ሌክቸሩ ላይ ያነሳልና ሚለው ምንድነው ሂውመር በተለይ እንደዚህ በጣም ዴቫስቴቲንግ የሆነ አሁን ቶታል ባንኪሽ ነው የአይሁዳውያን ጉዳይ ያኔ ምንም ተስፋ የሌለው ለትግል እንኳን ምንም እንትን የሌለው የዓለም የገቨርናንስ ስትራክቸር ነው ኮላፕስ ያደረገባቸው they were helpless እና ሰዎች እንደዛ መውጫ በሚያጡበትና በዛ አይነት መልኩ ዶሚኔትድ ሆነው ያን አይነት ስቃይ ሲደርስባቸው ትራጀዲ ራሱ ፓወርለስ ነው ይላል ዚዜክ ትራጀዲ ራሱ doesn't do the tragedy justice እና ሰዎች እንዲነጋገሩ በዚህ ነገር እንዲያልፉ የሚረዳቸው ቀልድ ስለሆነ የሌላቸው ቀልድ የለም ይላል እንደውም አንድ የማያንጀሎን መጽሐፍ ስናነብ የተወሰነ እኔና ስምረትን መሰለኝ እዛን ያነበብነው ሌላው ሰው አላነበበም ነበር ግን ዲስከስ እናደርግ ስምረት ትዝካለሽ ከአንድ ጂው ጋር የጀርመኖች ጋብዘዋቸው
basement ውስጥ ሄደው ይሄ ጂው so the Jew guy እሷ and the deities are headed ስትጋበዝ ጀርመኖች ጋርና እንግዲህ ከሁለተኛው ዓለም ጦርነት ቆስሉም በጣም ፍሬሽ በነበረበት ሰዓት ነው ከዛ በጣም ቀልድ ነገራቸው በዚህ በግፉ ላይና ግን እነሱንም እንትን የሚያደርግ የሚጠነቁል ነገር ተናገረና በቃ ተረበሽኳለች መሆነው ነገር አጣ ማያንጀሎ ናት የምትለውና ሰው ሁሉ በጣም ግን ያኛው ደግሞ ጀርመኑ ቆይ ቃሽ ያድርሰንም ጣኪችን እናምን ብሎ ደርሶ መጥቶ በመሳለያ ያነጋገር መልሶሱም ደግሞ እንደዚሁ እንትን አለውና አብላ ተናገረችና ይሄ በጂዊሽ ካልቸር ያንን ጊዜ የሚያስታውሱበት በዚህ በትራዲጀዲ ናሬሽን ሳይሆን ዚዜክ እንደሚለው በዚህ ሂውመሩ ነው እንዲነጋገሩ የሚረዳቸው የሚለውን በጣም ደስ ይላል ስምሪ አይ ኩክሊ አው ትዝደኛል ሄኖኬሱን ስንነጋገርበትና ኢትስ ካይንድ ኦፍ ለኛም ትንሽ ዲፊካልት ነበረ እንትኑ ሂውመሩ ራሱ ትንሽ ዳርክ ስለነበረ እኛንም ከብዶ ነበርና በቀደም ሂውመር ስትሉ አሁን ቲጂም ሪዮቲም ያነሳችሁት እንትን ላይ በቀደም ስንነጋገር ራሱ አንድ ሰው ማንዶን ብርሃን ይሁን መሰለኝ እኔም ላነሳው የነበርኩትን ሀሳብ ስላነሳ እሷን ላስገባ ብዬ ነው የነቢ መኮንን የእስር ጊዜዎች ላይ የተናገራቸው በጣም ረጅም ፓርት በጣም በቃ በስስት የሰማሁት ኮንቨርሴሽን ነበር እና እዛ ላይ እነሱ ያለፉበት ነገር ይሄ ሳፍሪንግ የምንለው ያንን ሳፍሪንግ ያለፈበት እሱም ቢሆን አብሮት የነበሩት ሰዎች በጣም በሂውመር እና በካይንድ ኦፍ ኢንተርቴንመንት በሆነ በስነ ጽሁፍ በግጥም በቀልድ የታለፈ ነገር ነበረ እና ምንድነው ያሊ እሱ ራሱ ያንን ነገር ሲናገረው ራሱ ያለፈበትን ሳፍሪንግ ራሱ ለመረዳት ነው እስኪ ከብደኝ ድረስ ነበረ የሳኩና በጣም ኢንተርቴይንድ የሆንኩት ምክንያቱም ያቀረበበት መልክ ሳፈር ያርገበትን ነገር ሳይሆን እሱ በዛ ሞመንት ላይ የነበረው ያንን ሳፍሪንግን አክሰፕት አድርጎ በዛ ውስጥ ግን ያው ፐርፐዝ ኖሮት አንድ መጽሐፍ ራሱ የመተርጎም ያህል በማይቻልበት ወረቀት በሌለበትና ምንም አይነት ነጽሁፍ በማይቻልበት ጊዜ ላይ ነው መጽሐፍ ትልቅ መጽሐፍ ጋን ወት ወንድን ምድር ይባለው ተርጉሞ ያቀረበው እና ያ ነገር ምን ያህል ያ የሚያሳየን አይ ቲንክ ፐርፕረዘንት ላይፍ እንድ በዛም ሰፈሪንግ ውስጥ ሆኖ ያለፉበት ነገር ሁሉ ረስተው በጣም ብዙ ቀልዶች ገጠመኞች ምናምን ነበር የሚያወራው እና በጣም ነበር የገረመኝ ሰው እንዴት በዛ ሁሉ ነገር ያለፈ ይሄን ሁሉ ይሄን እንዴት ያስታውሳል ሰፈሪንጉን እንዴት ይረሳል የሚል ነገር ጥያቄ አንስቶብኝ ነበረ በቀደም ጊዜ ስላላገኘው ብዙ አላወራንበትም ግን አሁን በዚህ ላይ መንሽን ላረገው ብዬ ነው ቲጂኤም ቢዩትም ስላነሳችሁት እና አይ ዶንት ኖ መጨመር ከፈለጋችሁ ከሆነ መጨመር የሚፈልግ እዛው ጋር ያያይዛችሁ ሂውመር ላይ አይ ሂውመር ላይ እኛም ማገር ለምሳሌ በፊትም በነገስታትም ጊዜ ሰው አገዛዛቸው እንዴት እንደሆነ የምትን የሚሉት ሰው አዝማሪዎች ምን አሉ ወይ ረኞች ምን ብለው ዘፈኑ በሚለው በተለያየ መልኩ ሶሳይቲው እንዴት ነው ሪፍሌክት የሚያደርገው የሚለውን የሆነ ቻናል መፍጠር አለባቸው በሰዎች አገዛዝ ያው ስርዓት ሁሉ ጊዜም ሰው እንዴት ነው ፐርሲቭ የሚያደርገኝ ወይንም ደግሞ እንዴት ነው ያለውን ነገር እንዴት ነው እየተቀበለ ያለው አመጽ አለ ወይ ደስታ አለ ወይ እንዴት ነው የሚለውን ነገር በተለያየ መልኩ እንትን ይላልና ትዝ የሚለኝ አሁን በቅርብ ጊዜ ያው አሁን ላይ ደግሞ እኚህ ነገሮች ተለውጠው እከሌ እንደዚህ ያለ አሁን በኛ ፖለቲካ ውስጥም አንዳንዶቹን ሰዎችም ያላሏቸው ነገሮች ሊሆን ይችላል ግን ሰዎች ቬንት የሚያደርጉባቸው ፖለቲካችን ውስጥ እከሌ እንደዚህ ያለ እኮ እንደዚህ ያለ ተብሎ ይቀለላሉ እርግጠኛ ስላልሆንኩ ነው ቪኦኤ አማሪክ ላይ የሆነ ጊዜ ላይ አንድ ዶክተር በዚህ ላይ ሶሳይቲው ፍራስትሬሽን ምኑ በሂውመር በእንትን ይገልጻልና የበፊት አገዛዝ ላይ እንደዚህ አይነት ቀልዶችን ሰብስቦ እንዴት ነው ማለት ይሄንን ጋቨርመንቱ ወይንም ደሞ እንትኑ እንዴት ነው ሪፍሌክት የሚደረግበት የሚለው ሂውመርን ስቲል አሁንም ቢሆን ባለንበት ዴይ ቱ ዴይ ላይፍም እንትን መሆኑን
ማለት ሲግኒፊካንት ፒስ መሆኑን ለማሳየት ፈልጌ ነው። ሌላው ግን በጣም እንትን ያለኝ ሮይት የሆነ ሰዓት ላይ መጽሐፉ ላይ ምን ይላል? Questions about the meaning of life can never be answered by sweeping statements ይላል። እኔ ከራሴ ማንጻር አሁን ለምሳሌ ብዙ ሰዎች ሚኒንግ ሁላችንም እውነትን ሚኒንግ ኦፍ ላይፍ በየራሳችን ዳይሬክሽን በየራሳችን እምነት በየራሳችን አስተሳሰብ ሴንስ የሚሰጠንን ሪዮት ዓለም ወይንም ደግሞ አይዲዮሎጂ እየተከተልን ምን ኖር ያው የሆነ ነገር አንብበንም ሆነ አዳምጠንም ሆነ ዋናው ሁሉ ነገር በቃ ሚኒንግ ኦፍ ላይፍ ነው ወይንም ለኛ ምን ሚኒንግ ይሰጠናል ነው በላይፍ ውስጥ ያ ነገር አክሴፕትም ስናረጋው ዲናውንስም ስናረጋውና እኚህ ነገር ይሄ ነገር አሁን እኔ በደንብ አክሴፕት ማረገው ነገር ስለሆነ እናንተስ ምን ትሉበታላችሁ? አሁን ብዙ ሰዎች ዳይሬክት ዴፊኒቲቭ አንሰር ያላቸው ነገሮች ይቀበላሉ ይፈልጋሉ በላይፋቸው በቃ ዴፊኒቲቭ አንሰር ይሄ ነገር እንደዚህ ናቸው እኚህ ነገር እንደዚህ ናቸው የሚሉት ከራፍት አይ ቲንክ ሜንታል ራፍትም ስለሚሰጥ ይመስለኛል ሁሉ ጊዜ ነገሮችን እንደዚህ ሆነ ከየት መጣው እንደዚህ ነው የሚሉት ነገሮች አውነትም ሆነ ወይንም ደሞ እንትን አለ ሰዎች ራፍት በሚሰጣቸው መልኩ አንሰር ከተደረገላቸው እንትን ይላሉ ግን ሚኒንግ ኦፍ ላይፍን በሚኒንግ ኦፍ ላይፍ በስዊፒንግ ስቴትመንት ዝም ብሎ ይሄ እንደዚህ እንደዚህ ስለሆነ ነው አንዳንድ ጊዜ እንፈልጋለን እንደዛ አይነት መልሶች ግን ደሞ መልሶቹን አናገኝም ወይንም ደሞ ምን ኖረው እነዛን መልሶች ፍለጋ ነውና እሱን ለማለት ፈልጌ ነው ጓሄድ ለራስ እሺ ቆንጆ አሁን ያነሳው አለ አይደለ ሚኪ አንድ ወጥ የሆነ የህይወት ትርጉም የሚባል ነገር እንደሌለ ነው አይደለ የሚያሳየን እሱም ለእያንዳንዳችን የራሳችንን ማግኘት እንዳለብን ያ ደግሞ ህይወት ምን ትርጉም አላት ብለን ከመጠየቅ ሳይሆን እኛ እንደሆነ እንደው መጠየቅ ያለብን የሚገልጸው ሐሳብ አለና በጣም አነጋጋሪ ሊሆን የሚችል ሐሳብና ሚኪ ቆንጆ አድርጎ አነሳው እሱም ላይ ሐሳብ ሰጥበት ደስ ይለኛል በርግጥ እንደየልምምዳችን እንደየእምነታችን እንደዚህ አይ ህይወት ማለት እንዲ ነው ብለን ልንል እንችላለን ወይም ደግሞ ለከ እንደ ፍራንክል አይ የራሳችንን ነው ሰው የራሱን ነው የሚያገኘው እሱንም ደግሞ እንደውም ህይወት ምንድናት ምንድነው ትርጉሟ ምናም ብሎ ሳይሆን ራሱ ተጠይቆ ብሎ ደግሞ እንደዛም ዲፋይን ሊያደርገው ይችላል እንዴት አያችሁት ግን እስኪ ህይወትን አይ ምንድነው ህይወት ትርጉሙ እንደዛ አይደለ ብዙ ጊዜ እንደውም ከተለያዩ መጽሐፍት ከሃይማኖትም ከምንም ለማግኘት የምንጠራው ነገር ረጅሙን ጊዜ እሱ ነውና እሱ ደግሞ አይ እንደዚህ ለሁሉም የሚሆን አይነት አሁን ሚኪ እንዳለው የሆነ እንዲ ነው የሚባል ነገር የለም አይነት የሚጠቅሰው ነገር አለና እሱም ላይ እስኪ እናወራበት አይ ቲንክ እሱ ጋር ለማንሳት ከኤግዚስቴንሻሊስት ትራዲሽን ጋር ቪክተር ፍራንክል የት ነው የሚቀመጠው ራይት ሶ እሱ ራሱ ኤግዚስቴንሻሊስት ቲንከር ነው ግን ኤግዚስቴንሻሊስት ሆኖ ሚኒንግን ያስገባል which is at odds with the other existential tradition so ካሚዩንም አንብበናል ከዚህ በፊት ዶስቶየቭስኪ so እነሱ መከራ ነው ህይወት መከራ ነው just deal with it now right እሱ ግን ዲስቲንግዊሽ የሚያደርገው ምንድነው yes suffering embrace ማድረግ አለብን እዛውስት አሁን ሪዮት ያነሳሽው ህይወት የሚጠይቀንን እኛ ሳይሆን ህይወትን የምንጠይቀው ህይወት ለሚጠይቀን ነገር መልስ የመስጠት ዲዩቲ ሁላ አለብን ነው የሚለው ሶ የምንኖረው የሆነ ሃየር ሌቭል ኦፍ ሚኒንግ አሁን ይሄ ደግሞ ከሌሎችም ትራዲሽኖች ጋር ከዚህ ከራሽናሊስት ቲንኪንግ ትራዲሽን ጋር ዩ ኖ ካልኩሌት አድርጎ የሰው ልጅ የሚፈልገው ነገር ሲሟላለት ነው ደስታን አግኝቶ የተሟላ ህይወት የሚኖረው ወይስ በመከራ ውስጥም ሚኒንግ የሚለውን ኮንሰፕቹዋላይዝ ማድረግ ይቻላል ወይ የሚለው ነገር ይመስለኛል ለምሳሌ አሁን ካሚዩ በጣም የሚገርመው ይሄ one has to imagine Sisyphus happy ይለናል right so Sisyphus ያንን እንትን መላልሶ እየገፋ ወደ ላይ ያንን ዲንግ አሎሎ ድንጋይ ህይወቱ እሱ ብቻ ሆኖ we have no option በቃ we have to imagine Sisyphus happy. How? He does not own a cameo, I think, and do criticism. Yannin, unpack it. Ihinyaw gin, ahun, zam lay sila miyana sano. Liloch existentialist soj. Ihimi, meaning gelillaw, ye suffering life, at afan tachin naw. Bazzano minin noro milutin. I know.
meaning is an essential element. እና ቅድም ያነሳነው በጣም a powerful example የዚ ሰው የው የሚፈታበት ቀን ሲደርስ የሞተው ነገር አለመፈታቱን ሲያቅ በቃ ሆፕ ነው ዲሲፔት ያደረገው ከሱ ጋር ነፍሱም ማብራ ነው የወጣቸው አይነት ነገር ነው so ያንን ለማለት እሺ ቲጄ የእንቅልፍ ሰዓት ሽታው ነው ያለው it's okay sí lila una no es okay I can manage enten any degmo thank you henie for that na I think kan tam ga yeyazal imeslenyal eni ketenagerachu kam ka yehotin k andenyaw majemaria ihe life holds a potential meaning under any conditions you know even the most miserable ones selezi ihe meaningful life I just want to reflect the other day you on twitter like entnal yone inde qald hono fascinating yone tiyake yone saw tayqo nebere if someone is trying so hard to fail and manage to fail did they succeed that's the question na bizu ana mas nebere yimelsaw እና somehow it's just appeared to my mind purpose no one know ይሄ meaningful life እና አሁን በተለይ ደግሞ ይሄ capitalist የሆነ world ላይ ከsuccess ጋር ምናምን አያይዘ ነው a different kind of life a struggle ያለበት life ወይም ደግሞ መውጣት መውረድ ያለበት life እንደ እንትና meaningful life ተደርጎ አይታሰብም meaningful life የሚባለው a number of car you have or a house ወይም ምናምን success ይሄ ድሪም የሚደረገውን አይነት ላይፍ ያለው ሰው ጋር ነው የሚባለውና ያንን ዲስራፕት ማድረጉን ወደዋለው ኢትስ ዲስራፕትድ ከሱም ምንም ነገር ውስጥ ያለፈን and we pass through it for a purpose ያንን purpose የመፈለጉ ያንዳንዱ individual quest መስለኛል ግን ያንን ከመረዳት ይጀምራል actually experience ማድረግ ነገሩን እና ከሱ ጋር አያይዞ በጣም የሚገርም ኮት አለው ይሄ don't aim at success the more you aim at it and make it a target the more you are going to miss it ይላል እና you know the point is actually about the journey of it and it might sound like very cliche ግን እሱ entrance point ይሄ success መሆኑ ግርም ይለኛል እኔ here is a man who's going to be telling us about the Holocaust who's going to be telling us about prison life and inhumane hono entinochin gin sijemmer imijemmero about aiming na meaning in kemafellega na targetu yetebal imitasabo he gin the calculator go yetekemetalna ayinet he the word success way in the phenomenon of success ga sayhon actually it's about the journey neger no na kaza it shows you he shows you his into life na ከዛ በኋላ አኔ ኢቭን ከኛ ክለብ ሃውስ ሚቲንግ በኋላ የተወሰኑትን ቪዲዮዎችን አይ ነበር because I want to understand this man even better ምከቱም it must have been very interesting to live through that ከዛ መጽሐፉን ሲጽፈው ራሱ he doesn't want to be at the center of it አይደል መጨረሻ ላይ ነው ያነበው ጓደኞቹ መክረው ተመልሶ ራሱን የሚያስገባውና ምን ያህል detachment እንዳለው ከሄ ከsuccess ከfame ከመናመን ጋር እንዴት ዲታችድ ሆኖ እንደነበረ up until the last minute and እሱንም ራሱንም ሲያስገባው ደግሞ for a very political purpose ነው እንጂ again it was not about he recognition or መናመን አይደለም እንደውም የሆነ ቦታ ላይ I don't like exhibitionism የሚለው ነገር አለ he doesn't want to be in the zagin he was there for a purpose እና ይሄ the ways in which we enter into የሆነ የላይፍ ኢቨንቶች ውስጥ መንገባበት መንገድና ምንቀጥልበት መንገድ ላይ ኮንስታንትሊ መፈተሽ እንዳለብን አይነት ነገር ማጥናት እንዳለብን ራሳችንን መመልከት እንዳለብን አይነት ነገር የተማርኩበትም ነው ለኔ በጣም ነው እሱ part of the book የለወጠኝ thanks exhibitionism ላይ ላይ ለመጨመር አሁን unfortunately Instagram social media exhibitionist world ነው እና ቀደም ሚኪ ሲለበረ ላይክ ረኞቹ ሙዚቃ ላይክ ሶሳይቲ ለመሪዎች ሲያደርጉ አሁን በትዊተር ነው ማለት ነው አንድ ታግ 144 ካራክተር አገረን ይቀይራል so somehow we have to adjust our
ምንድነው ፐርፐሳችን? ሰው ሆኖ የምናየው ነገር ደስተኛ ሰው ሁሉ እውነት ደስተኛ ሆኖ በደስተኛነቱ ነው ወይም አገርን የሚመራ እንደዛ ነው ወይስ ሌላ ፐርፐዝ ነበራቸው? ሰው ፐርፐዛቸው አሁን ለምሳሌ ቅድም እንዳለው ማለት ነው ሚኒንግ እንፈልገው የኔ ሚኒንግ ይህን ይህን አድርጌ ይህን ነገራቸው አድርጌ ሰምሃው ሰክሰስም ከሆነ ሰክሰስ እንዲመጣ ደስታም ከሆነ ደስታም እንዲመጣ ይሆናል። ሪሌሽንሽፕን በተመለከተ ፍቅር ኦር ላቭ ፈልጋለሁ ብለ ሳይሆን ኦኬ አይ ዋንት ቱ ቢ ዊዝ ሰምበዲ ያን ሪሌሽንሽፕ ነው ፈልገው እንደዚ አይነት ላይክ ያ ሰምሃው ዋት ፕሪሲድስ ዘ አዘር እና በቀላሉ የምናያቸው ዋን ታግ ላይኖች እነሱ ኤግዚቢሽነብል ናቸው፣ በኢንስታግራም ላይ በጣም ይታያሉ፣ ግን ከኋላቸው ያለው ሚኒንግ አይታይም። እና እሱን ዲስከቨር አድርገን አይ ቲንክ ዳትስ ዋት ሂ ዲስከቨርድ እሱ አሁን እና ጌቫስ ካይንድ ኦፍ ብሉፕሪንት የራሳችሁን ማፕ ፈልጉና ሰምሃው እሱ አሁን አም አሱሚንግ በጣም ደስተኛ ሆኗል፣ ይሄ ሰክሰስ በመሆኑ ይህን በማሳለፉ ኖት ነሰሰርሊ ሰፈር ስላደረገ ግን ያንን ሰፈሪንግ በማድረጉ ኤክስፕሬስ አድርጎ ሚኒንጉን አስረድቷል። እና አይ ዶንት ኖ ኢንስታግራም ላይ ቢሆን ምን አይነት ነገር ፖስት እንደሚያደርግ ኢትስ ቬሪ ሃርድ ቱ ኢማጂን ለሱ። ሰምሃው ኢትስ ላይክ የራሳችን ሚኒንግ ካገኘን ዘ ሬስት ዊል ፎሎ ወደር ላቭ ሰክሰስ ኦር ዊች ኤቨር ቲንግስ ዛት ዊ አር ፐርሱዊንግ። ግን ሚኒንጓን ነው መጀመሪያ ማግኘት አይ ቲንክ። ምን ፖስት እንደሚያደርግ ኢንስታግራም ላይ ያሰብኩት ፍራንክ እንትንም እስኪ አውሩበት ደግሞ ይሄ ነፃነትን ደስ በሚል ሁኔታ ነው አይደለ የሚገልጸው። እያንዳንዱን አሁን የገለጻችሁ ሲንታም ቲጂም የምናስባቸው ነገሮች ነፃነት ምንድን ነው፣ ሰክሰስ ምንድን ነው፣ ፍቅር ምንድን ነው፣ ብዙ ነገሮች ራሱ ያው ትንባላለ ሁኔታ በተለምዷዊ ባልሆነ ሁኔታ ነው አይደለ የሚገለጹበት። ነፃነትን ራሱ ሁሉም ነገር ሊወሰድ ይችላል ከመጨረሻው ነፃነት በቀር እያለ ነው አይደለም የሚገልጸው። ያን የመጨረሻ ነፃነት ደግሞ ሲያስቀምጠው በማንኛውም ሁኔታ ውስጥ ያለ የራስን አመለካከት መንገድ የመምረጥን ጉዳይ፣ ይሄ ውስጣዊ ነፃነትም እንደሆነ ደግሞ የህይወትን ትርጉምና አላማን የሚወስነው አንዳች ተግባርን እንድንፈጽም የሚያደርገን የሚገልጸው መንገድ በጣም በጣም ደስ የሚለኝ ነው ነገሩ። ብዙ ደስ የሚሉ ነገሮች አሉት፣ አንድ ሁለት የሚባል አይደለም። ግን ያ ነፃነት በቃ መቀማት አይችልም። በእንደዚህ አይነት ሁኔታ ውስጥ እንኳን የመምረጥ ነፃነት ምን ይመረጣል ሊባል ይችላል አይደል? ግን በቃ ይሄ የመጨረሻው ነፃነት ይሄ ነው የሚለው አስተሳሰብ በጣም ደስ የሚል ነው። እስኪ ከዚህም ከሌላም አንግል አንጻር ጨምሩበት ደግሞ። አሁን ከነሱ ቀጥዬ የሪዮት የቀደምሽኝ እንጂ እሱን ኢንኮርፖሬት ላደረገው ነበር አስቤ የነበረው። ቲጂም ሰንተ ሁላችሁም ስታወሩ በጣም በደስታ የሰማችሁ እና አዝ ዩዥዋል አሁን እንደዛ ይላል። የአቲቱዳችንን የመምረጥ ፍሪደም አለን ይላል እና ለዛም ነው ቅድምም አይሎነ ቲጂ የነሽ መንችን ስታደርግ የነበረው ኢንክሉዲንግ ስትራይቭ የምናደርገው ለደስታ አይሆን የሚለውም ፓርት አለ መሰለኝ። ሃፒነስን ሲክ አለማድረግ ማለት ነው። አንሃፒም ሆነን በዛ ውስጥ አትሱዳችንን ካስተካከልን ያ ነገር አቺቭ መደረግ ይችላል የሚለው ነገር ነው። አይ ዶንት ቲንክ ዊ ሹድ ስትራይቭ ፎር ሰክሰስ ሃፒነስ ምናምን የሚሉትን ነገሮች አይገስ በአጠቃላይ ግን ስትራይቭ ማድረጉን መሰለኝ እሱ እንትን የማይለው እዚህ መጽሐፉ ላይ የማይጠቅሰው እና የሆነ ያ የምናልፍበት ነገር ዘን ኦፖርቹኒቲ አሁን ቅድም እንዳልሽው ፎር ለምርጫ እኛ ሰፈር እያረግኩኝ አንድ ነገር ላይ እያለፍኩኝ በዛ ሰፈሪን ውስጥ ምን ተምሬ እንዴት ሆኜ በዚህ ውስጥ አልፌ የሆነ ነገር አደርጋለሁ የሚለውን ነገር ኢንክሉዲንግ ህይወትን ራሱ እንደዛ ነው የሚለው። መጀመሪያ ላይ ተፈጥራችሁ ኖራችሁት እንደገና ሁለተኛ እድል እንደተሰጣችሁ አድርጋችሁ ኑሩ የሚልበት ጊዜም አለ እና ዳት ኢስ ቤሲክሊ ፐርፐዝ። ምክንያቱም ያለ ፐርፐዝ ሰው ሊኖር አይችልም የሚል አስተያየት ነው ያለው እና ያንን ደግሞ በምርጫ ነው የሚመጣው። መርጠን አቲቱዳችንን አስተካክለን በችግርም ሆነ በስራም ሆነ በፍቅርም ውስጥ እያለ ትክክለኛውን መንገድ የስ ፖዚቲቭ ቲንግስ አለ አይደለ? እሱን ነገር በዛ ውስጥ ገብተን ፖዚቲቭ ነገሮችን እየመረጥን እንድንሄድ በሰለኝ ፓቱን የሚያስተካክል የሚሰጠው እና ኦብቪየስሊ ኢትስ ናት ኦልዌይዝ ኢዚ ግን ያ ካንሽስሊ ዲሲዥኑን ማድረግ መሰለኝ እንሁ ቅድም የሚያልኩት እሱን ነው። አይ ቲንክ ከባዱ ነገር
suffering kamat anna kalabin kazana garuslamalakak, but I'm no mikabdo at any level of suffering, malas no limnas was lazana mihonogin, koma blanginian and mircha to dachin and yamek a year mirchagan slalin, koma lamek a year minus that step in a chatting life action and let a year michelona with the right direction, yamarani michelo. Otherwise, በዛ ነገር ውስጥ ግን ታጥረን ከሆነን ያለነውና ያ ጥር ደሞ ያደገ ከፍ ያለ መጣቁጥር ያው የተጋረደን መሄዳችን አይቀርም እና እዛ ውስጥ እንቀራለን ያንን ነገር ግን ማፍረስ ምን ይችላል አይ ይሄ ነገር እኔ ሳፈሪኙ ሊወርሰኝ አይችልም እዚህ ውስጥ መቆየት አልፈልግም ከዚህ ነገር ውስጥ መላቀቅ ነው መፈልገው እና ይሄንን ለመላቀቅ ደሞ ፐርፐስ ሊኖረኝ ይገባል ኦ ሞደው ሰው ይኖረኛል ቤተሰቦች አሉኝ ወይ ልጆች አሉኝ ወይ ስራ አለኝ ከዚህ ይሄን ማረግ እችላለሁ እና ያንን I guess every step life line no storasu it's a choice it's our attitude to in book club mart and sengawa na sengenay it's a choice that we made right and it made our lives so much better academy na fasikaye I didn't even know any naso yan yahel rasu share ndam narag benabernabeth journey we were suffering and now when we decided to choose to join this book club and every week singaba ya yeneberen suffering elevating adaregallen and it gave us some sort of dasta ani haun qadami tegenaynten karagnat book club baka mulu kan baka tulutulu sinamulo I'm very happy Saturday is kagmash week dress but I'm bedesta nam hedawna it prolongs my kind of my mental health my own you know desitain manamin tinish kalabarkubet neger yallakqanyalna I think that's the choice that we make in life that will kind of separate us from kalen but condition nice separate maragan lamalet no na I'm done ዚላይም ሌላ ኢንፋሳይዝ የሚያደርገው ነገር ሰልፍ ዲተርሚኒዝም ነው እንትን ይላል አንድ ሰው ተገፍትሮ ቢወድቅም ከወድቆ ለመቅረትም እና እጁን መስጠት ይችላል ወይም ተነስቶ የመቆምም አማራጭ አንድ ሰው አለው ነገር የሚለውን ኢንፋሳይዝ ያደርጋል አንዳንድ ሰዎች አሁን ከተወለዱ ጥቁሮኝ የተወለድኩኝ ወይ ደግሞ ሀብታም ነኝ ደሃ ነኝ እና በዛ ሲቹዌሽን ውስጥ ስታቲስቲኩ ጊቭን ላረግ ይችላል ላይክ ደሃው ነኝ ስለተማርኩኝ ኮሌጅ ኤጁኬሽን ማግኘት የለብኝም ወይ ሲንግል ሃውስሆልድ ቤት ውስጥ ነው ያደኩት ለዚህ እንደዛ ግን at the end of the day እንዲህ የሚለው ነገር አለ every human being has a freedom to change at any instant ለዚህ ምንም ላይክ ላይፍ የሆነ ነገር ቢሰጥህም you can like get up and you know you can achieve whatever you want I guess and the cinema emphasize me ያረጋው ነገር like highlight ያረኩት ዋናው እሱ ነው እና ስምረት ስትገልጸው I was like I have to talk about this አሁን ደስ የሚለው እሺ እኔ ያ እኔም ዛች ጋር እንደው ኤግዛምፕሊፋይ ያደረገበትን ቦታ ይሄ you know the freedom to choose so የሆነ ሰዓት ላይ እሱ የማምለጥ ሁለት ሶስት አጋጣሚዎች ነበሩት እና የሆነ ሰዓት ላይ ከመንፈሴ ጋር ከነፍሴ ጋር የተላልተስማማ ፔሸንቲን ጥያል ሄድም ብዬ እንደውም ጓደኛው እንደብድ ያየው ቀረ ግን በመጥረቱ እንደውም ተረፈ አዎ አይገርምም አይ ዱ ዩ ሪሜምበር so ምንድነው የሚለው አሁን ቅድም ስናነሳ የነበረው ነገሮች በተለይ አንቲጂ ያነሳችው የዚ በኒዮ ሊበራል ካፒታሊስት በሆነ ዓለም ላይ ስንኖር በጣም ኮምፕሌክስ ሆኗል ላይፍ ራሱ ምንድነው ስታንዳርዶች ተለዋዋጭነት በዚህ በሶሻል ሚዲያ ወርልድ ፎከሳችንን ዲስተርብ የሚያደርጉ በጣም ብዙ ፋክተሮች ናቸው ያሉት እና በዛ ውስጥ እንዴት ነው አንድ ሰው የራሱን ተልእኮ you know ከራሱ ጋር ወደ ውስጥ እየተናበበ በኮንፊደንስ መቀጠል የሚችለው የሚያዋጣው መንገድ እሱ ነው ነው የሚለው አክቹሊ የጻፈበትም ምክንያት ያን እንግዲህ ካፒታሊዝም ቴክ ኦፍ እያደረገ ያለበት አዲሱ ህይወት የድሮ you know የድሮ አሁን የትራዲሽናል በዩሮፕም ቢሆን የትራዲሽናል እና የክርስቲያኒቲ ጋር ተያይዞ የነበሩት ቫልዩዎች በዚህ በአዲሱ ማቴሪያሊዝም እንትን ይያሉ ያሉበት ቦታ ነው ሁኔታ ነበርና ያንን ነው የሚያነሳው እኔ እንደውም ከዚህ ጋር ትይዩሆነ አሁን ብዙ ጊዜ ቡክ ክለብ ላይ ዲስከስ እናደርግ ደስ የሚለኝ ነገር አንዳንዴ በራሳችን ዲሲፕሊን ምናቀው ነገር ምናነሳቸው መጽሐፎች ያው መጽሐፍ ሲመረጥ ነበርሽ መስለኛል ያው ተከተቆ ላይ ሞቀ ነውና you know የሚመረጡት ነገሮች በጣም ኤክሌክቲክ ናቸው ከተለያየ ፊልድ ነው ምናነሳው
So any proposal yada ragu thi alta kabalut matzahaf ala the spirit level me ya public health matzahaf na. Na ya epidemiological data was do hulet epidemiologist kosh na cho by UK was the alone inequality ya hai amet ya salasa amet data analyze adar kauno chart me adar gut. Na and bet ame garramen example kazalai and as the migrant hono was yagar minoru sa watch እነሱ ዴታውን ሲንተሳይዝ ያደርጉት በማንኛውም በተለያየ በሞርቢዲቲ ሞርታሊቲ በሜንታል ሄልት ኢንዲኬተርስ ይሄ ሀብታም አካባቢ የሚኖሩት ይሄ ፖሽ ይባላል እዚህ ፖሽ አካባቢ የሚኖሩት ሰዎች ኢምፖቨሪሽድ የሚባለውን ዲፕሪቬሽን ያለበት ቦታ ከሚኖሩት የባሰ ነው ሄልዝ አውትካማቸው መጤ ሆነው ምክንያቱን እነሱ በኋላ ላይ ያው ስፔኩሌት ያደርጉና ሲያብራሩ ምንድነው እነዚህ ሰዎች የሚገቡት ልሙጥ ይሄ ዋይት የሆነ ኔበርሁድ ውስጥ ነው they are constantly comparing themselves with the other well to do's ከእንደገና ደግሞ ይሄ ማቴሪያሊስት የሆነውን ነገር የሚፈጥርባቸውን ጫና ኩሽን የሚያደርጋቸው ይሄ ኮመን ሶሳይታል ሊንክ ያለው መሰሎቻቸው ጋር አይደለም ሼር የሚያደርጉት ህይወትን Whereas here I migrant society bizu yeminorbetin akababiyoch lay yeminorut in all economic indicators yannesa bihonum entnacho beza abrew yigarrutal chigrun emil neger yanesalna ahun yannin keza ke public health empirical data akwaya yannin kayeno ahun esu emilaw neger theoretically literally ihenno right so rasachinin shield madreg indallebun beyekanu onslaught ne yallaw enezi yemnaayacho negoroch be instagram la yallaw mini gin be instagram be twitter be facebook attentionachinin compete miyadergu hiyot lelawun hiyot bra adirgo miyasayu ራሳችንን ኮምፔር እንድናደርግ ከሌላው ጋር በየቀኑ አድቨርታይዝመንቱም በጣም አግሬሲቭ ነው እንደምታውቁትና ከዛ ራሳችንን መከላከል እንዳለብን በዚህ ሚናገረውን እዛ ላይ በዛ መልክ የተገለጸ ነው ለማለት አዎ በጣም በጣም ደስ ይላል በመጨረሻ ያጠቃለልን ስንሄድ የተወሰነ ነገር ደስ ያላችሁን ወይ መጨመርም ትፈልጉትን ሁላችሁም የሆነ ነገር ብላችሁ እናጠቃልላለን በጣም ነው ደስ ያለኝ በጣም ነው ማመሰግናችሁ ቡክ ክለብም ያው አልፎ አልፎ ስገባ ሁሌ መምጣት ፈልጋለሁ በነገራችን ላይ የማይቻል ነገር ሲሆንብኝ ነው እንጂና በጣም ደስ ብሎኝ ነው መውጣው ዛሬም ደሞ ውይይታችን ላይ በጣም ደስ ብሎኛል ምናልባት መጻፉን ያላነበባችሁ ይሄን ፕሮግራም እያደመጣችሁ ያላችሁ አድማጭ ተመልካቾች የበለጠ ምንለው ነገር ትርጉም እንዲሰጣችሁ ይሄንን መጻፍ ማን ሰርች ፎር ሚኒንግ የሚለውን ብታነቡ ያወራን ያለነው ስለምን እንደሆነ በደንብ ግልጽ ይሆናል ማለት ነው ምናልባት ኢትዮጵያ ያሉም አድማጮች የተናገኙአለን የሚል ጥያቄ ሊነሳ ይችላል በነገራችን ላይ ትርጉምም ተተርጉሟል ለምንን ፍለጋ ተብሎ ቴዎድሮስ አጥላው ተርጉሞታልና እሱንም ገስተው ከየተናገኛለን የሚል ጥያቄ ቢኖር በአማርኛ ጭምር ማግኘት ይችላል ወደፊት ደግሞ ምናልባት ከቴዎድሮስም ጋራ ጋብዥው እንወያያለን ከቻለ እሱንም አስባለሁኝ እንዴት ነው እነዚህ ነገሮች ሲተረጉማቸው ራሱ የነበረውን ነገር እንደዚህ ቢያወራን የበለጠ ኢንተረስቲንግ ነው ብያስባለሁ ከእናንተ ጋር የነበረን ጊዜ በጣም በጣም ደስ የሚል ነበር በጣም አመሰግናለሁ አሁን ያነሳው ሄኖክ እንደው ህይወትን የመወዳደር ነገር ራሱ ይሄ ሶሻል ሚዲያው የሚፈጥርብን ነገር እሱን ሲያነሳ ይሄ ደስታ እዛ ማጎራ ካምፖች ውስጥ ግን በምን ይገኝ ነበር ወደሚለው ነገር ሄድኩኝና ቀማሎቻችንን መግደያ ጊዜ ካገኘን ራሱ ከመተኛታችን በፊት ደስ ይለን ነበር የሚለው አለና እንዴት አንጻራዊ እንደሆነ የሚገርም ነገር አለውና በመከራ ውስጥ እንዴት መሳቅ እንደሚቻል ሁሉ የሚነግረን ነገር አለና አንዳንድ ጊዜ ላይ አንዳንድ ፕሮግራሞች ሲሰሩ የሚያጋጥመን ነገር አለ ሰው እንደዚህ የሆነ እናንተ ደልቷችኋል ስለ መጻፍ ታወራለሽ እንዴ ምናምን የሚል ነገር ተሰማላችሁና ሎዴ ይሄ እኮ ትልቅ የሚሰራው ነገር አለ እሱን ፓርት አይረዱትም ብዙ ሰዎችና እንዲህ አይነት መከራን ያሳለፈ ሰው ነው እንዲህ ያለን ያለውና እንማርበታለን እኮ ለምናልፈበትም ነገርና እንደዚህ አይነት ዲስከሽኖች ይሆን እንደ ለግዠሪ ምናም ብቻ ተደርጎ የሚታሰቡበት ነገር አለና ግን አይደለም እሱንም ለማለት ጨምር ፈልጋለሁኝ እስኪ ትንሽ ደቂቃ በመጨረሻ ማጠቃለያ ማለት የምትፈልጉት ነገር ከመጻፉም ይሁን ከሌላም
need a bit of a bit of a hino could and the lead. እንግዲህ ለኔ ያልተነሳይ መሰለኝ የሮል ኢምፖርታንስ ሶ ከአንኤምፕሎይመንት ጋር ከስራአጥነት ጋር አያይዞ ያነሳዋል ይሄንን ራይት ሶ ኢቭን በምን አይነት መልኩ ነው የሚያነሳው ውጪ ዩ ኖ ትልልቅ ቦታ ላይ የነበሩ ሰዎች እዛው ሄዳውያኑ መካከል ውስጥ ከገቡ በኋላ እነሱ እስረኛ ሆነው ከነሱ ደግሞ ያነሰው ሶሻል ስታንዲንግ የነበረው ሰው ካቦ ሲሆን ዩ ኖ እነዛ ካቦ የነበሩት ሰዎች ምክንያት ስላገኙ ለተቀን ተቀን ሂደታቸው ህይወታቸው ተራዘመ ብሎ የሚያነሳው ነገር አለና ይሄ ለስራ የምንሰጠው ዩ ኖ ስራ ማለት አንዳንዴ ብዙ ጊዜ ስናወራ ሰኞ ስራ ሊሄድ ነው ነው ምንለው ግን ስራና ይሄ እንትንን መክሊትን ፍለጋ በህይወት በደስታችን ላይ በማንነታችን ላይ ያላቸው ቦታ በጣም ከፍተኛ መሆኑን የሚያነሳበት ነገር ለማንሳት ነው። ሌላኛው ደግሞ ይሄ ኦቴንቲሲቲ በጣም ኦቴንቲክ ነው ሰውየው ሲያወራ እሱ የደከመባቸውን ቦታዎች ራሱ በደንብ ነው የሚያወጣቸው። የሆነ ሳል ላይ ዳቦ ከኪሱ አውጥቶ በልቶ ሌላኛው እዛ ጋር ሲደበደብ ያየው በቃ ረካሁኝ ትንሽ ሀሴት አገኘው ይሄም አስፈልጊ ነው ይላል። ስለዚህ ስለ ትልልቁ ነገር ማውራት ብቻ ሳይሆን ሰውነታችንንም መቀበል ያ ይሄ ኦቴንቲክ ሰልፍን ከዚህ ከኤግዚስቴንሻሊዝም ፐርስፔክቲቭ ጋር አብሮ ሄዳ እነዛኑ ለያየንበት ነው። በተረፈ ግን ደመጨረሻ እዚህ እንግዲህ ዛሬ ነው ያየነው ሁላችንም ይሄን ያል ጊዜ ስንወያይ ሁላችንም ስላየዋችሁ በጣም ደስ ብሎኛል። ቀዳሚ እንገናኝ በቀጠሮ እና ሪዮትም በጣም በጣም እናመሰግናለን። ታንክ ዩ በጣም ሄኖክ ያለውን መጻፍ ደግሞ ያው አትጣሉበት ቲጂ በጣም ስትስቅ ነበርና አሷን ቻንጆ ሰምሪ ወዳጅ ሄኖክ እዚያም ተተስለከሰስከን መቼስ በጣም ነው በጣም ተሰንቶናል ያለው ግግጭል ኔክስት ታይም ያንተን ኦነር እናረጋለን። አዎ በጣም እንደምናስቸግር ይገባኛል። በት ጀነራሊ አንድ ፓርትም ያለነሳ ነው አለ ላስት ታይም ተወያይተንበት ነበረ ግን እንዳልሹ በሚቀጥለው ምናልባት የተረጎመስ መተርጎም ራሱ አላወቅኩም ነበረ በአማርኛ በጣም ደስ ይላል እና ምናልባት እሱን ኦተር ሲመጣ ምናልባት ዲስከስ ካደረግሹ አንቺም እንደ ኖት ሻዡ እና ግን አንዷ ሴትዮ ልጇን ሉዝ አድርጋ ከዛ የላይፍ ሚኒንግ ሁሉ ጠፍቶባት የአንደኛው ልጇ ሂ ወዝ ኳድሪፕሌጂክ የነበረ ልጅ ሺ ዋዝ ትራይንግ ቱ ኮሚት ሱሳይድ እና እሱ ሴቭ ያደረጋት ሴትዮን መንሽን አድርጎ ነበረ እሱ እንደ ቴራፒ የሚሰጣት የነበረ ሴትዮ ማለት ነው። እና ያ ፓወር ራሱ ሁሉ ጊዜ ሰው መኖር የሚፈልገው ያው ልጁ የሱ ሳፈሪንግ በጣም ግሬተር ነው ከሱ አይልቅ ምክንያቱም እጅም እግሩም የማይሰራ ልጅ ዊልቸር ላይ ተቀመጠ እናቱ በዛ ሁሉ ነገር ውስጥ እሱ በዛ ሁሉ ነገር ውስጥ ያለፈ እሷ ነሽ ልጁን ቴክ ኬር የምታረገው ግን እሷ አንዱን ልጤነኛዋን ልጇን በማጣቷ እሱንም የእሷንም ላይፍ ለማጥፋት ሞክራ ነበር እና እሱ ነው ሴቭ ያደረጋት እና ያ ፓርት በጣም ፓወርፉል ነበረ። ለእኛም በቀደምም ስናወራው በጣም በእንትን ነበር ያወራነው በፓሽን ነበር ያወራንበት እና እዚህ ጋር ኦፍኮርስ ጊዜ የለንም ግን ለሚቀጥለው እንድናወራበት ብዬ ነው። ኢት ዋዝ አ ግሬት ዲስከሽን አዝ ዩዥዋል ሄኖክ always appreciate you Gabby TG Santa and Miki but I truly love you guys and Reeyot I'm a huge admirer and fan of you and thank you for this and I appreciate you Shreena. Thank you በጣም ያላነሳናቸው ልክ ነው ብዙ ነጥቦች አሉ። አሁን መጨረሻ ላይ ደግሞ ትንሽ ደቂቃ ሲነሳ ራሱ ሲሰጥ ያነሳችሁት አለ አይደለ ያ ማለት እንግዲህ ብዙ ያሳየናል ያልተነሱ ብዙ ነገሮች እንዳሉና በዚህ ፕሮግራም እንደምለው ማንበብን አይተካም ማንበቡ እንደው ትንንሽ ነገሮች ለማሳየት ከመጻፉ ነው እና ሰዓቱ ሄደ ብዙ ነገሮች ሳናነሳ ምክንያቱም የተመሰጠንባቸው ሌሎች ነገሮች ነበሩ ደግሞ ያላነሳናቸው ደግሞ ሌሎች ደግሞ ትልልቅ ጉዳዮች አሉና አንብቡት የሚለውን ለመጠቆም ነው። በዚህ አጋጣሚ የስራን ጉዳይ አሁን ሄኖክ ያነሳዋልና ዝም ብሎ የሚመስለን ነገር እንዴት ለመኖር ትልቅ ትርጉም እንዳለው እንዴት አድርገን ዲስከቨር እናደርግ ትርጉምን ሲባል ራሱ ከተቀመጡት እንደ ፍቅር ሁሉ አንዱ ነገር ነው አይደለ የሥራ ጉዳይ እንዴት ትልቅ ነገር እንደሆነና
አሁን እዚህ ጋር ሰምሪ ያነሳችሁ ነገር ብዙ ያላነሳናችሁ አሉ ይሁላችሁ እንግዲህና አሁንም ትንሽ ደቂቃ ተነስቶ ከሚሰጡት አስተያየቶች ውስጥ ምን ማይነሱ ብዙ አሉና አንብቡት ማለት ፈልጋለሁኝ ኤዱ ደሞ ዳንቺ ልጅ ከመጽሐፉ ሌላ ያላነሳነው እኔም ለጫመር ስለ ዩትኔጃ ያነሳት ፓርት አለች እና እሱ ሞራሊቲውንና ትክክል ነው በሰው unsavable condition ውስጥ ከሆነ assisted suicide ልክ ነው አይደለም የሚለው ጥያቄ እንደይቃት ነገርና የሚመልስ justified ነው አይደለም ላት so I think stood out to me a little እና መጽሐፉን የበለጠ ያነበበውና መልስ ሊኖራችሁ ይችላል ከዚህ በላይ የሚለው ነገር የለም በጣም አመሰግናለሁ ኢንቫይት እና አመሰግናለሁ ኢንቫይት ስላደረግሽ thank you beta tj እሺ thank you ያጋሳንሳንሳንሳሻት ዛጋ ግን እኮ ኢንትረስቲንግ የሆነ ነገር ለኔም ምናልባት እንደመዝጊያም ራሱ assisted የሆነ አሁን ይሄ corrupted ነው አይደለም ልክ ነው ልክ አይደለም አይነት conversation it happens in a room where there is a privilege runs yeah runs the room where there is a choice where there is የሆነ ራሱን የቻለ አይነት ይሄ በቴክኖሎጂውም በክላስም የመጠቁበት ቦታ ላይ ነው እዛ ሞመንት ላይ ግን ትዚላችሁ ከነበረ እኮ ፔሸንቶቹን ራሳቸው ሊሞት ያለን ፔሸንት መድኃኒት አይሰጡትም ምክንያቱም መድኃኒት ማበላሽት ነው ብሎ ስለሚያስቡ በጣም ያልታመመውንም ደግሞ በሽተኛ መድኃኒት አይሰጡትም ምክንያቱም ስቲል ገና በሽታው ፕሮግረስ አድርጎ እዛ ጋር ያደረሰ አይደለም ብሎ ስለሚያምኑ እና እድል የሚሰጡት በቃ የሆነ ስፔሲፊክ አይነት በሽተኛ አለ ነገር ነው እና እሱ ራሱ he was made to accept ያንን አካሄድ እና indirectly assisted የሆነ አይነት የራስን የመግደል ስራዎችን እየሰሩም ነበር ማለት ነው እና ግን አሁን ከዚ እሱን ሪያሊቲ ኤክስፒሪየንስ ያደረገ ሰው I would be very amazed እንደው ቢናገር አሁን ደግሞ እዚህ ጋር ቁጭ ብለን ከhuman rights ጋር ከምናምን ጋር ያይዘ ነው ልክ ነው ዲቤታለን ዲቤት ብናወራ it would be without to ምን ተራራቀ ነገር ነው ማለት ነው ምናወራው forced ሆኖ ያለፈም ሰው ስላለ ማለት ነውና እሱ ሪያላይዜሽን በራሱ ይሄ ነገሮች በታይም ፍሬም ውስጥ እንዴት የተለያየ ነገር ሊኖራቸው እንደሚችል አንድ ሰው የሆነ በ1940s የነበረው ኤክስፒሪየንስ እና አሁን ደግሞ ያለው ምን ያህል እንደሚለያይና የሰዎችም ኤክስፒሪየንስ በላይፍ ታይማችን ውስጥ ራሱ ላይክ እኔ አይ ፋይንድ ማይሰልፍ ዛሬ ላይ ሆኜ ከዛሬ 10 ዓመት በፊት ያለፍኳቸው ነገሮች አይ ዶንት ቲንክ አይ ውድ በጣም እዚህ ጋር ቆጭ ብዬ አይ ዶንት ቲንክ እንዴት አድርጌ እንዳለፍኳቸው ምላቸው አሉ እና የሆነ ካለፈው በኋላ ደግሞ ተመልሰን ስናየው ደግሞ ይሄ ሪፍሌክት የምናደርግበት ነገርና የተማርናቸው ነገሮች they just wars the experience ለዛም ይመስለኛል የሆነ ሰዓት ላይ ሰፈሪንግን ሮማንቲሳይዝ በሚያደርግ መልኩ ኤክስፕሌን የሚያደርገው እዚህ ጋር ሰፈሪንግን as one of የላይፍ ሚኒንግ ተደርጎ መቀመጡ እዚህ መጽሐፍ ውስጥ ከዛ ጋር የተያያዘ ይመስለኛል እና ለኔ እንትን አንዶም ይላል if there is a meaning in life at all then there must be a meaning in suffering የሚላት ነገር it's very solid እና ሰፈሪንግን በተለየ መልኩ እንድናየው ያገዘን ይመስለኛል እና ይሄን ነው ማለት እንፈልገው thank you ሮቲ ስለጠራሽን በጣም ነው እናመሰግነው እባክሽ ቶሎ ቶሎ ነይ ክለብ ውስጥ ደስ ይላል እሺ እኔም በጣም ደስ ይለኛል ቲጂ በጣም ነው እናመሰግነው ሲንታ Yeah, I need 2 points I would add. One is the mircha blenal, like hulum so mircha allo. Na mircha ugun imi wassedo kto sede bwala yihone tension yoral. Ihen larg mesa book club gabaw that means 10 saat audio or 5 saat book memnebe ballebet. Na ketemerata bwala ke open mircha ያ ፐርፐዝ ይኮነ ከዛ ሁለት ትንሽ ኢፈርት አለው እና ያቺ ኢፈርት ኢዝ ኳይት ኢምፖርታንት ፎር ኤቭሪቲንግ ማራቶን ለሚሮጥ ሰው እንደው ቪክተር ዛባ ሄድ ኖሮ ሰርቪክስ ባይገባ ሄድ ሁሉ አይጻፍለንም ነበርና እሱ ምርጫ ነበረው አሜሪካ መሄድ ይችል ነበርና ሰምሃው ምርጫ ፍሪደም መኖሩ ብቻ ሳይሆን ለተመረጠውም የተወሰነ ቴንሽን አለ ያለን ችሎታ አለ ግን ሁሉ ጊዜ ያቺን ችሎታ ላይ የተወሰነ ነገር መጨመር አለበት የሚነበብ ነገር ከሆነ መነበብ ስፖርትም ከሆነ መስራት ዝም ብሎ ተነስተው ማራቶን አይሮጥም ማለት ነው that's one point the last point that I want to make ደግሞ ከተወሰነ ታይም በኋላ ላይክ ትምርት ቤት ይያለን ልጆች ይያለን ሶሳይቲያችን somehow shape ያደርጋናል አብሮን ሰዎች አሉ ስለዚህ
activity አይጠፋም ጫወታ አይጠፋም ያ ጫወታ happiness ይሰጣናል እንቅስቃሴ አይጠፋም ትምህርት አይጠፋም ጓደኞች ይመሰጣሉ happiness ይሰጣናል or whichever track በሚሄድበት ጊዜ ልጆች ይያለን somehow ሁሉ ነገር አለልን in our society ግን more mature ስንሆን more ምርጫዎችን በወሰድን ቁጥር actively ይሄንን አረጋለሁ ብለን ካልመረጥን ሌላ opportunity ኮስታለሁ እኛ አሁን actively ይሄንን መጻፍ club ስለመረጥን ስለገባን ነው happiness እና ደስ ይያለን የመጣው ማለት ነው ስለዚህ in all life you have to actively choose especially the structure code tambala malat no ketemir ke structure code tambala it's very important to actually be specific about what you want to do in all I'm very happy with the group as well but I'm just saying as you can see safari group marege outcome is I'm happy as well so thank you very much and thanks for the invite you as well Thank you, Badam. አሪፍ ነገሮች ተለስተዋል ማጠቃለያውም ላይ የጥረት ጉዳይ የመምረጥ ጉዳይ ኮንሸስ ሆነን እንድንመርጥ ይሄንን ነገር አንርሳ ቲጂ አነሳቸዋል በጣም ደስ የሚለኝ የመጻፉ ክፍል ነው ይሄም ህይወት ትርጉም ካላት ስቃይ ውስጥም ትርጉም አለ የሚለውና ያው ሊወገድም አይችል ህይወታችን ክፍል ነው ስቃይ ስለዚህ በዚህ መልኩ ነው የሚለው ትልቅ መልእክት ነው ሚኪ ወዳንተ ለለፍ ስለ ክለብ ሃውስም የሆነ ተጨማሪ ነገር መጋበዝም ሰዎችም ከፈለክ እሺ እሺ ሪቲ እንትን ለመናገር መፈልገው ብዙ ጊዜ አሁን ስለምርጫ ስንታማንስቷል ሌሎቻችሁ ማንስታችኋል ብዙ ጊዜ ሰዓት ይቀየርልን ይላሉ ብዙ ሰዎች የማይመጡ ሰዎች በተለይ ደግሞ የማይመጡ ሰዎች መጣው ሰዓት ይቀየርልኝ አርብ ይሁንልኝ እሁድ ይሁንልኝ ይላሉ ግን እኔ ብዙ ጊዜ ዳይሬክትሊ አልናገርም እንደዛ ብዬ ተነጋግረን የወሰንበት ነገር ነው ብለው ግን የሚመርጡ ሰዎች ይምጡ የሚለውን እንት ለማለት ነው ብዙ ሰዎች ማለት ሁሉም ሰው ቢዚ ነው ከሰዓቱ ቀንሶ ነው እዚህ የሚመጣው ያው ደስታውን ፈልቆም ራሱንም ማሻሻል ፈልቆ ብዙ ነገሮች ስላሉ መጥቶ ተሰባስበን እንት እንላለና እሱንም ለማለት ፈልጋለሁ ሌሎቻችሁም ቢሆን መርጣችሁኑ ለማለት ነው እንጂ ሰዓት ይቀርልን የሚለውን ማስተናግደው በሐሳብ ይሄንን ምርጫ በተመለከተ አው ስለምርጫው መጥቀስ ነው ሌላ 12 ሰዓት ላይ ሁሌ ቅዳሜ 12 ሰዓት ላይ ያው ቅዳሜ እንዴት ይሆናል ይሉኛል ብዙ ሰዎች ቅዳሜ እኮ እንደዚህ እናረጋለን እዚህ እንሄዳለን ያው it's all about choice እንዴት እንደማረራችሁት ይሁን ግን በዛው ሜል እዚህ ያሉትን አይጨምርም ይሄ ንግግር ቢጌልና ጋር እሺ ሌላ ያው ቅዳሜ 12 ሰዓት ሁሉ ጊዜ እንገኛለን መጻፋችንን መጥተን እናነባለን ከመጻፉ ግን በጣም ሳልጠቅስ 12 ሰዓት በእምን የሚለውንም ነገራቸው በኢትዮጵያ ሰዓት አቆጣጣ ቅዳሜ 12 ሰዓት ከምሽቱ 12 ሰዓት ላይ አመሻሽ ላይ እንጀምራለን በብዙዎቻችን አሜሪካ አይ ቲንክ እናንተ ጋር ጠዋት ነው እኔ ጋር ያው ቅዳሜ መሽቶ 12 ሰዓት ማለት ለሊት 6 ሰዓት ነው እኔ ጋር ግን ይመቸኛል የሚመቸኝ እኛ ጋር 10 AM ማለት ነው በ ያቺ ተንዲ ሲያቆጣጣር በዛው ለውጣው መስማትን ቢፈልጉ ካሉም አዎ ብዙ እና ደግሞ ማንኛውም ሰው ቢመጣ መናገር ይችላል ብዙ እንት ብዙ ሰው የኮንሰንት አሁን ለምሳሌ የሪከርዲንግ ኮንሰንት ስላል ጠየቅን የማንንም ኮንቨርሴሽን ሪከርድ አናረግም ሰዎች በፈለጉበት አይነት መልኩ ፍሪሊ ሪፍሌክት ማድረግ እንዲችሉ ልክ ከጓደኞቻቸው ጋር እንደ ማውራት እንደሚችሉ ሁሉ ነው እንዲያወሩ እንደዚህ ያደረገው ሌላ መጨረሻ ላይ ስለመጻፉ ሳልጠቅስ ማለት የምፈልገው ብዙ ጊዜ ኮት አርጓል ብዙ ሰዎችን ኮት አርጓል ቪክተር ፍራንክል እንደውም የሆነ ሰዓት ላይ አንዛዛውት መሰለኝ ብዙ ሰው ኮት አረኩ መሰለኝ ይላል ስቶሪዎችም እንት ኮት አርጓል ግን what you have experienced no power owners can take from you ይላል እና አይ ቲንክ ብዙ ሰዎች ይሄንን መጻፍ ሲያነቡ ያሳለፉትንም ሰፈሪንግ ሆነ ወደፊትም ቢሆን በሰፈሪንግ ውስጥ እንዴት ሚኒንግ ሊያገኙ እንደሚችሉ ሊያሳያቸው የሚችል መጻፍ ነው ማንንም ሰው ደግሞ ብዙ ጊዜ አንድ ነገሮችን ስናረግ አንድ ምን አገኘህበት እስኪ በሆነ በትንሽ ነገር ውስጥ የሆነ ነገሮች ትልቅ ጆርኒ አሁን ለምሳሌ ትምህርት መማር ሊሆን ይችላል የሆነ ነገር መስራት ሊሆን ይችላል ሎንግ ታይም ዩስት ነገር ከኬር ሊሆን ይችላል አንዳንድ ሰዎች ዴፊኒቲቭ ጥያቄ ጠይቃሉ ምን አገኘህበት አሁን እስኪ ወይ እንደዚህ ያረክ ምናምን እና እንደዚህ አይነት ነገሮች አይ ቲንክ ኤክስፒሪየንሱ ኢቭን ጆርኒው ራሱ ቀደም እንደተባለው ዴስቲኔሽኑንም ሆነ ጆርኒውን ራሱ እንትን ማድረግ ኢንጆይ ማድረግም ሆነ ሚኒንግ መፈለግ በጆርኒያችን ውስጥ እንትን መሆኑን መናገር ፈልጋለሁ ሌላ ሰፈሪንግ ውስጥ ላላችሁ
በዚህ ሰዓት ይሄንን ፕሮግራም ለምትሰሙ ሰፈሪን ጉስላላችሁ አያልቅም ወይ ይሄ ጊዜ ማለት ይሄ ጊዜ መቼ ነው የሚያልቀው ሁላችንም ውስጥ ያለ ፊሊንግ ነው በተለይ አሁን በአገራችን ባለችበትም ሁኔታ በተለያዩ አካባቢዎችም ባለው ነገር ብዙ ሁላችንም ውስጥ ስሜታችን ውስጥ ያለ ነገር ነውና እዚህ መጽሐፍ ላይም የሆነ ሰዓት እንትን ተናግሮታል ያው በሰፈሪንግ ውስጥም አንዳንዴ ሚኒንጎቻችንን እንፈልጋለን ነገር ግን አንዳንዴ ደግሞ ሰፈሪንጉ ገና ሞር ሰፈር አረጋለ ብለን ስናስብም ላይፍ ኢስ ላይክ ዴንቲስት ጋር እንደመሄድ ነው የሆነ ህመሙ ገና አታመማለው ብለስ ኦልሬዲ ነቅሎታል ጥርሱን እንግዲህ እና ከዛም አንፃር አይ ቲንክ ይሄን ፕሮግራም ለሚሰሙ ሰዎችም የሆነ ሚኒንግ ይሰጣቸዋል ብዬ አስባለሁ በተረፈ መጽሐፉን ቢያነቡ እመክራለሁ አመሰግናለሁ ሪዮትዬ ስለጋበዝሽን በጣም አክባሪሽ አድናቂሽ ነኝ እኔ እና ሌላም ጊዜ ሌላም መጽሐፎች መተን የምንወያይ ከሆነ አይ ቲንክ አሁን የዛሬ መጀመሪያ ሴሽናችንም ስለሆነ መጀመሪያ ላይ ቴንሴ መሆን ትንሽ እንትን ነበር ብዙ ጊዜ ክለባውስ ላይ ኦዲዮ ስለሆነ ሞር ቀላል በዛ ላይ ብሮድካስትም ስለማይደረግ እርስ በርስ እንደ ጓደኛ ነው የምንጫወተው እዚህ ላይ አሁን ላይ ትንሽ ቴንስ የመሆን ነገር ነበር ግን ስንቆይ ያው ልክ እንደ ቤተሰብ ስለሆነ የተጫወት ነው አመሰግናለሁ ለማለት አሁን ይህንን የሚሰማ ሰው እንዴት ሊሆኑ ነው እንደዚህ ምክንያቱም ቆንጆ ነው ሚኪ መስመሮች ቆንጆ ነው ግን ሞር እንዳልከው ይሄ መጀመሪያ ስለሆነ በቪዲዮ የበለጠ ደግሞ እየጨመር ነው ስንሄድ ከዚህ የበለጠ ሪላክስ ታደረጉ ደግሞ የበለጠ እንደሆነ ግን ይህም በጣም ቆንጆ ነው መጽሐፉን አንብቡት ነው የምለው። እኔም በመጨረሻ ማለት የምፈልገው መጨረሻ ላይ ያለ የመጽሐፉ For the world is in a bad state, but everything will become still worse unless each of us does his best ይላል እና ዓለም መጥፎ ሁኔታ ውስጥ እንዳለች ሁላችንም የምንችለውን ካላደረግን ደግሞ እየባሰ እንደሚሄድ ያኔ ተናግሮ ነበር። በእርግጥም እየባሰ ሄደ። አሁንም የምንችለውን እናድርግ የሚለውን መልእክት ለማስተላለፍ ነው። እጅግ በጣም አመሰግናለሁ ሁላችሁንም። እሺ አድማጭ ተመልካቾቻችን ከመጽሐፍት ገበታ ፕሮግራማችን የዛሬው በዚህ ተጠናቋል። እንደወደዳችሁት ተስፋ አደርጋለሁኝ። mengizemmedia@gmail.com በሚል አስተያየቶቻችሁን ብትጽፉልን የምናስተናግድ ይሆናል። ስለተከታተላችሁን ስላደመጣችሁን እጅግ በጣም እናመሰግናለን። ሰላም ሁኑ። ዜም ሚዲያ ከመጽሐፍት ገበታ በለተማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ውይይት የሚደረግበት ዝግጅታችን ነው። ምንጊዜም ሚዲያ